እያለቀሽ ነው እንዲ ያለኝ ማለት ነው። እና ተወኝ እያልኩ እየለመንኩ እኮ ነው ስለው፣ ተደፈርኩ ልትይ ነው? በቃ መደፈር እንዲህ ነው፣ መቧጨር የለም ምናምን አለኝ ማለት ነው። ጥርጣሬው ነበረሽ? እሺ፣ የሆነ ፍንጭ አሳይቶሻል? እሺ፣ አንቺ ባትፈልጊውም መላፋት ምናምን እንደዚህ አይነት ነገሮችን አሳይቶሻል? እሺ፣ እነዛ ነገሮች አለፉ። እዚህ ሀገር እስከኖርኩኝ እንደማይተወኝ ያውቃል። ምክንያቱም ሰው በጣም ያምነዋል። እኔ ብናገር ማንም አያምነኝም። አንቺ ደነስ ስለሆንሽ ነው እንጂ ኖርማል ሰው ብትሆኝ ስሜት ይኖርሽ ነበር። ምክንያቱም ምትኖሩ ተባልሽ ጋር ድንጋይ ስሎሽ ነው ደነስ ስሎሽ ነው አይደል? ልግባት ወይም እንዴ ቲኔጀር የደፈርኩን የመሰለኝ ራስሽን አጠብቂ ምግባት ወይም ያለኝ። ከዛ በኋላ ምን አለኝ? ቤተክርስቲያንም እንዳላይሻለኝ ማለት ነው። ቤተክርስቲያን እሞታለሁ እንጂ አልቀርም። የምናስቀድሰው እንዳልኩ ነው። ውጭ ምናምን የለውም እንደ ኢትዮጵያ። እና መቅደስ ውስጥ ነው ሁላችንም ተሰብስበ እና ሌሎችም ይወቁ። ይሄ ልክ የበቀል አይነት ስሜት አይሆንብሽም ወይ? በቃ አሁን እስካሁን የሚያውቁት በጣም ትንሽ ሰዎች ናቸው የተረዱት። አሁን ግን በቃ ዓለም ማወቅ አለበት ስቲ እግረ መንገዴንም በዛው እየተበቀልኩት ነው፣ እግረ መንገዴንም በዛው ይሄ ዋጋ መክፈል አለበት ወደሚለው ሴንስ አይሄድም ወይ? ስለዚህ ብቻ ሪከርድ አደረኩት ከዛሬ 9 ዓመት በፊት ማለት ነው። ያ ሪከርድ እጄ ላይ ያለ ደስ የሚያሰኝ ዜና ለቤት ፈላጊዎች ከጊዮን ጋዜት ኩባንያ ጊዮን ሆምስ ወሎ ሰፈር ላይ ወንጌላይት አካባቢ በማስታወቂያ ዋጋ ጥቂት ቤቶችን ለበዓል ይዞሎት መጥቷል። ከባለ አንድ እስከ ባለ አራት መኝታ ክፍል ያላቸው 20 ሺህ ካሬ ሜትር ላይ ያረፈ ዘመናዊ መንደር ግንባታቸው ከ90% በላይ የተጠናቀቁ 10% ቅድመ ክፍያ ብቻ ከፍለው ቀሪውን 50% በባንክ ብድር የተመቻቸለት ሲሆን ከ5-22% ቅናሽ ተደርጎበታል። ለሳይት ጉብኝትና ለበለጠ መረጃ በ0941941752 ላይ ደውለው አሁንኑ ይወስኑ። በኋላ አንድ ቀን ቀጠሮ ነበረኝ። የእሷ ቤት ሲቲ ሴንተር ቅርብ ነው። እኔ ከዛ ከምኖርበት አካባቢ ወጣ ስለሚል ከዛ መጥቼ ለቀጠሮ እሷ ቤት ማደር ፈለኩ። ይመስለኛል በነሐሴና በእንትን መስከረም መሀል ላይ ነው። ብቻ ብዙ እንትን አይደለም። ልጄ ተወልዶ 4 ወር 5 ወር ሆኖት ማለት ነው። እና ቁልፍ አለኝ እሷ ቤት ላድር ስመጣ ባስ እየጠበቅኩ ደወለልኝ እና እቤት ለምን አትመጭኝ እና እዚያም ሽተሽ ትገቢያለሽ እዛ ታድሪያለሽ አለ። አይ እሷ እንደሌለች አውቃለሁ እና እሷ እኮ የለችም አይደለ ስለ የለችም አለኝ። አይ አልመጣም አልኩት ማለት ነው። ከዛ በኋላ ምን ችግር አለው ተጫውተሽ ትሄጃለሽ ምናምን ብሎ እንትን አለኝ ማለት ነው። አይ እኔ እሷ በሌለችበት ምንም ላረግ አልመጣም አልኩት እና ስልኩን ዘግቼ ኪሴ ውስጥ ከተትኩ። ይደውላል፣ ቴክስት ያደርጋል፣ ብዙም ቼክ አላረኩትም። ገባው እሷ ቤት፣ እቃ አለ ስቲል የእሷ እቃ አለ ምናምን፣ ቤቷ ኖርማል ነው። እና ማታ ላይ ከመሸ በር ተንኳኳ ማለት ነው። እና ማን ነው ስል እኔ ነኝ አለኝ። ደስ አላለኝም ብቻ ውስጤ እንዳልኩህ ሌላ ነገር ፍጹም እኔ ውስጤ አላሰበም፣ ግን ደስተኛ አልነበርኩም። እና ለምን መጣ ቤታቸው ነው ግን ቢሆንም እኔ እዛ እንዳለው እያወቀ ለምን መጣ ብዬ እና ጮኸብኝ ማለት ነው። እንዴ ክፈችው፣ ምን ሆንሽ ነው? በሩ ክፈችው አለኝ። ከፈትኩኝ። ያወራነውን አላስታውስም እና የማስታውሰው ሶፋ ላይ ገፍትሮ ጣለኝ። ባለሁለት ሶፋ ነበራት እና ሁለት እጄን ወደ ላይ ግጥም አድርጎ ነው የያዘው እና በግራ እጁ እዛ የጣለኝ ሶፋ ላይ ከጭንቅላቴ ጋር ነው የማረሳው። መጨረሻ ላይ የተናገረኝ ነገር ስላለ እጄ እንዴት እንደነበር ማለት ነው እና ጠፍሮ ነው ወደ ላይ ሁለት እጄን የያዘው ማለት ነው በግራ እጁ እና ጥቃት ፈጸምብኝ እና እያለቀስኩ ነበር ማለት ነው እና ለምን እንዴት አድርጋለሁ ተወኝ እያልኩት ነበር እና እያለቀስኩ ስለነበር ወዲያው ነው ከላይ ላይ ተነስቶ ፊት ለፊቴ ቆሞ እያለቀሽ ነው እንዲ ያለኝ ማለት ነው። እና ተወኝ እያልኩ እየለመንኩ እኮ ነው ስለው፣ ተደፈርኩ ልቲ ነው? በቃ መደፈር እንዲህ ነው? መቧጨር የለም ምናምን አለኝ ማለት ነው። እና በጣም ነው ኮንፊውዝ የሆንኩት ማለት በጣም ትልቅ ጥፋት ነው፣ በህይወት ውስጥ ያለ ትልቅ ጥፋት። ግን ፊት ለፊቴ ቆሞ እኔ ላይ መቆጣት መቻሉ ነው በጣም ከባድ የሆነብኝ ማለት ነው። ለምን አልቧጨርሽኝም? ጥቃት ስፈጽምብሽ ነው ጥያቄው።
ማለት ተደፈርኩ እያለቀስኩ ነበርና ተደፈርኩ ልቲ ነው ወይን ያለኝ እና ማልቀሴ እንዳስገረመው ሆኑ ነው ማለት ነው። ማለት ምንድን ነው የሚያስለቅስሽ? ተደፈርኩ ልቲ ነው ምናምን አለኝ ማለት ነው። እንዴ ተወኝ እያልኩ እኮ ነው በጉልበት ሆኖ ስለው፣ በቃ መደፈር እንደዚህ ነው መቧጨር የለም ምናምን አለኝ ማለት ነው። እና ከአይምሮ በላይ ነው በቃ ትልቅ እያለቀስኩ ነው ኮንፊውስድ ነው የሆንኩት ማለት ነው። ራስሽን ለምን አልተከላከልሽም? ማለቴ እንግዲህ አገሪቷ ያደገች ሀገር ናት። በተለይ ደግሞ እንግዲህ አብዛኛው ሀገራት በተለይ እንደዚህ በስልጣኔም ከፍ ያሉት ለሴቶች ደግሞ ከፍተኛ የሆነ ቦታ እንዳላቸው አውቃለሁኝና መጮ፣ ሌሎች እርምጃዎችን መውሰድ አትችይም ነበር? አይ አፓርትመንት ነው እንትን የምንልበት ትንሽዬ ክፍል ነው። በዛ ላይ ደግሞ እንዳልኩህ ነው በቃ ኢሚዲየትሊ እኔ ጭራሽም እውነት ለመናገር እንዳልኩ ነው እኔ ብቻ አይደለሁም፣ በጣም የተከበረ ሰው በጣም የተወደደ እንደዚህ አይነት ጥቃትም ቤት ሲመጣም እንደዚህ አይነት ጥቃትም ይፈጽማል ብዬ በምንም ታምር እንትን አላደረኩም። ውስጤ ደስ ያላለው ነገር አለ። አይኖ ሌላ ኢንተረስት እንዳለው አውቃለሁ፣ ግን በምንም ታምር በጉልበት እንደዚህ ይፈጠራል ብዬ ባስብ ከመጀመሪያውኑ በሩንም አልከፍትለትም ነበረ። የመጀመሪያው ሳይሆን ከመጀመሪያውማ ኢትስ ኦኬ ማለት ጥርጣሬው ነበረሽ። እሺ፣ የሆነ ፍንጭ አሳይቶሻል። እሺ፣ አንቺ ባትፈልጊውም መላፋት ምናምን እንደዚህ አይነት ነገሮችን አሳይቶሻል። እሺ፣ እነዛ ነገሮች አለፉ። ከዛ በኋላ እነዛ ነገሮች ካለፉ በኋላ ደግሞ ሰላማዊ ህይወት ተጀመረ። በቃ ርቀሽ ነበረ። አይ ችግር የለም ባትርቂም፣ ችግር የለም ያስጠረጥራል ወይ የሆኑ ነገሮች አለሽ። ኢትስ ኦኬ። ፋይናሊ ግን ብቻሽን ነሽ። ሶ ምንድን ነው የምጠብቂው? ብቻሽን ነሽ እዛ ቤት ውስጥ ብቻሽን ሆነሽ እሱ መጣ፣ እኔ ነኝ አለሽ። እንደው ማለት ዝም ብዬ ሳስበው ከኮንቨርሴሽን የነበራችሁም ራሱ አይደል ውይይታችሁ የነበረው ትወያዩ የነበረው ነገር ያወራሽ የነበረው ነገር ወደዚህ ነገር ፍላጎት እንዳለው የሚያሳዩ ናቸው አብዛኛዎቹ። ሶ ሲመጣ መቼም የሆነ ነገር ትጠብቂያለሽ ብዬ ገምታለሁኝ። እና ለምን ያን አላደረግሽም? ለምን ራስሽን አልተከላከልሽም? ያ እንዳልኩ ከጥያቄ ያለፈ ወደ ጉልበት እኔ እንዳልኩህ ነው። ምናልባት ሁሉም ሰው ለዛ ነገር ሲጀመር ለዛ ነገር ያለው እንትን ነው ጥቃትም እንዲፈጽም ያደረገው ያንንም ነገር አቅልሎም ስላየው ነው። እሱ ግን በእኔ በነበርኩበት እንትን ግን ጉልበት የሚለውን ነገር በጭራሽ ኢንተረስት ነው በጥያቄ ያ ሰው ፍላጎት ካለው። በነገራችን ላይ እውነቱን የምነግር የዛሬ ይሄ ነገር የሆነ የዛሬ 12 ዓመት 11 ዓመት ነው። የዛሬ 11 ዓመት በምንም ታምር ግንዛቤውም እውነት ለመናገር አልነበረም። ሚዲያውም የምን የለም ግንዛቤ? እንደዚህ በዚህ መጠን አስገድዶ መድፈር እዚህ የሰለጠነ ዓለም ላይ ሆኖ በዚህ መጣኔ አሁን ነው የበለጠ ቤተሰብ የሚባል እንኳን በቤተሰብ እንኳን እንደዚህ አይነት ነገሮች እንደሚፈጸሙ የበለጠ የምንረዳው እንጂ ያ ሰው ከጥያቄ ያለፈ በጉልበት እስከ መጠቀም ወይ በጉልበት አስገድዶ እስከ መድፈር ይሄዳል የሚለው እውነት ለመናገር አልኩ ከዛ ሰው ፐርሰናሊቲ አንጻር ጭራሽ እኔ ለእኔ በጣም ከባድ ላስበውም የማልችለው ነገር አይሚን እኔ ነበረ አሁን ያልገባኝ ነገር በምንም ታምር ማለት ነው። ምናልባት አላቅም ከተረዳሹ ጥያቄን ልጅ አለሽ ከአንድም ሁለት ሶስት። ስለዚህ ወሲባዊ ግንኙነት ለአንቺ አዲስ አይደለም። በፈቃደኝነት ላይ የተመሰረተ ወሲባዊ ግንኙነት ለአንቺ አዲስ አይደለም። ለምን? ከባልሽ ጋር የኔ ከምትዩ ሰው ጋር የምታደርጊው ነገር ስለነበረ ማለት ነው። ሶ ይህ ሰውዬ ግን ምልክቶችን አሳየሽ፣ መላፈት ዋቴቨር፣ እነዚያን ነገሮችን አሳየሽ እና ፋይናሊ ግን ሲመጣ እጄን ጠፍሮ ያዘው አልሽኝ። ሰው እጅሽን ጠፍሮ ሲይዝሽ የሆነ ነገር እያደረገ ነው፣ ወይም ደግሞ የሆነ ነገር ሊያደርግ ፈልጓል ማለት ነው አይደለም? አልኩ ኢሚዲየትሊ ገፍትሮ ሲጥለኝ ወድቄም ያው ለመታገል የወንድ ልጅ በትግል ሞክሬያለሁ፣ በትግል ለማስቆም ሞክሬያለሁ። የምትሰማማበትም አልኩት እንትን ሊያደርግ ነው። እዛ ጉልበት ደረጃማ ከገባ በኋላማ ምን ሊፈጽም እንደሚችልማ አውቀዋለሁ። ግን ከዛ በፊት ነው የምልህ፣ ከዛ በፊት ከጥያቄ ያለፈ በጉልበት እንደዚህ አይነት ነገር ይፈጸማል የሚለው ነገር ግን በምንም ተአምር እውነት ለመናገር አይምሮ ውስጥም ገብቶ አያውቅም፣ አስቤውም አላውቅም። ምክንያቱም
ከቤተሰብም ያለፍን ያለን ቅርርብ ማለት ነው። ማለት ከዛ በኋላ ሰው አንድ ሰው በጉልበት ይሄንን የሆነ ሰው ላይ አድርጎ ምን አይነት ነገር ሊፈጠር እንደሚችል አላቅም። እንግዲህ እዛ ፍላጎት ውስጥ ሲኮን ያለው ነገር ማቅለልና ሌላ ሰው በእኔ ቦታ ሆኜ ግን ያሰብኩት በምንም ታምር በጉልበት እንደዚህ አይነት ነገር ይሆናል ብዬ ግን በምንም ታምር አላሰብኩም። እውነት እሺ፣ ለመናገር ይህን ጥቃት ፈጸመ። በምንም ታምር አዎ፣ በቃ ይህን በጣም ጥቃት ፈጸመ። ድንጋጤው ነበረ። ከዛ ምን ተፈጠረ? በጣም ድንጋጤው ነበረ። በቃ ወዲያው ነው በሩ ዘግቶ የወጣው ማለት ነው። እያለቀስኩኝ ጥሎኝ ነው የወጣው። ከዛ በኋላ በቃ የሚይዘውንም የማደርገው ምንድን ነው ነጮች የሚሉት የፍሪዝ ማድረግ ነገር አለ አይደለ? ኤክስፔክት የማናደርገው ነገር ከባድ ነገር ሲፈጸምብን ስብራቱ በአንድ በኩል ብቻ አልነበረም፣ ጥቃቱ ብቻ አልነበረም። ያለፍኩበት መንገድ አለ እና እነሱን ብቻ ነው እማመን የነበረው እና በሰዓቱም ጎኔም ያሉት አጠገቤም ያሉት ሁለቱ ናቸው እና ለእኔ ሁሉንም ነገር እንደማጣት ነው እና አገሩን አለመድኩትም። ሲስተሙ ላይ ብዙም እንትን አይደለውም። በጣምም ፈሪ ነኝ። ያደግኩበትም አስተዳደግ በጣም ያስደነግጥ ነበር። በቃ አይምሮዬ እውነት ለመናገር በሰዓቱ ማሰብ ሁሉ ምን እንደማደርግ ምን እንደሚይዝ ሁሉ አላውቅም ነበር አዎ፣ እኔ ይህንን በጣም እና እረዳሻለሁ። ያው መጠየቅ ስላለብኝ ነው እንጂ ያው የብዙ ተመልካቾች አይ ትክክል ጠየቁሽ እኮ ነው። እንጂ ማንም አይምሯችን ያ በሆነ ነገሮች ስናስተናግድ፣ በተለይ በተለይ ደግሞ እንደዚህ አይነት ጥቃቶችን ስናስተናግድ አይምሯችን ምላሹ የሚሆነው እንግዲህ አራቱን ደረጃዎች ከአራቱ አንዱ ነው ሊወስን የሚችለውና ብዙ ሰዎች በዚህ ግር ይላቸዋል። በእርግጥ ፋይት፣ ፍላይት፣ ፍሪዝ አለና አንዱ ይሄ ነው። መደንዘዝ ነው ማለት አይምሯችን የሆነ ነገር ሲከሰትብን የአንዳንዶች ሰው አይምሮ ለዛ ነገር ምላሽ ይሰጣል። ምላሽ ማለት እንዳልኩት ቅድም ለምሳሌ ለምን ራስሽን ለመከላከል አልሞከርሽም የሚል ስሜት ጠይቄሽ ነበር አይደል? የሆነ ራስን ለመከላከል በጣም ብዙ ነገሮችን ሊያደርጉ ይችላሉ አንዳንድ ሰዎች። አንዳንድ ሰዎች ተነስተው ሊሮጡ ይችላሉ። ሌድ ፍላይት የምንለው ከነገሩ መሸሽ፣ ከነገሩ ማምለጥ፣ ከነገሩ የሆነ መራቅን ይመርጣሉ። አንዳንዶቻችን ላይ ደግሞ ልክ አንቺ ላይ የተከሰተው በጣም ብዙ ሰዎች ላይ ይከሰታል በነገራችን ላይ መደንዘዝ፣ ፍሪዝ፣ ቅድንዝዝ ብለን ነገሮች እየሆኑ ነው ይሄ ባለማመን ውስጥ ሆነን ምን እየተደረገ ነው የሚለውን ባለመቀበል ውስጥ አይ ቲንክ አንቺ ያን ስሜት ነው ያስተናገድሽው ብዬ እኔ አስባለሁ። ከባለሙያ ስሰማው ነው እውነት ለመናገር አንተ የምትጠይቀውን ጥያቄ ኢቭን እሱ ሲለኝ እንኳን ምንም ማድረግ አልነበረብኝም። እሱም በነገራችን ላይ ሜቢ እንትኑ አለው እንዴት አድርጎ የሰዎችን አይምሮ ኮንትሮል እንደሚያደርግ እና እሱ ሲል ራሱ እንደዛ እንዳስብ ነው እሱም ይመስለኛል ያንን ያለው ማለት በቃ ሰርፕራይዝ እንደሆነ አድርጎ አክት ማድረግ የፈለገው ውስጤ ወደ ራስ መውቀስ እንዲመለስ ማለት ነው። በዛች ቅጽበት እና እኔ የተወሰነ ጊዜ በነገራችን ላይ በቃ ታምም ያለው ችግር አለብኝ እኔ አሁን ያልከውን እኚህን ስቴፖች ስለማላውቃቸው ባለሙያ ሲነግረኝ ነው በቃ የፍሪዝ ማድረግ መደንዘዝ የሚባል ነገር አለ እና እዛ ውስጥ እንዳልኩ ያን የፈጠረብኝ ሁኔታዎች ናቸው። ማለት በህልሜም የማስበው አይደለም። ያሳለፍኩትን ስቃይ ያውቃል። ብታምንም ባታምንም ፊዚካሊ 45 ኪሎ እንኳን አልሆንም ነበረ። በጣም ቀጭ፣ ምክንያቱም አራስ ቤት አልተኛውም። በዛ በመንከራተት ውስጥ አሳልፌ ያውቀዋል። በቃ እንደ ዕቃ ነው የቆጠረኝ የምለው ምን አይነት ህይወት ውስጥ ፕሮሰስ ውስጥ እንደነበርኩ አመቱን ያውቃልና 45 ኪሎ እንኳን አልሞላም። አራስ ቤት አልተኛውም። አንድ ሳምንት እንኳን አልተኛውም እንዳራስ ራሴ አባት ውጭ ሌላ ሰው አላውቅም። እንደዚህ አይነትም ላይፍ አላሳለፍኩም ከሱ ጋር ብቻ ነው እና አንዳንድ ጊዜ የእውነት ወጥቶም ዓለምንም ያለውንም ነገር ማወቅም ትልቅ ነገር ነው እና ይሄንን በህይወቴ ከአንድ ሰው ውጭ የማላውቀውን ህይወት በዛች ቅጽበት እንደዚህ አይነት ዱብ እዳ መፈጠሩ በጣም ከባድ ነበረ። ከዛ በጣም በኋላ ማለት ምን ነው እና ወሰንሽ? የሚይዘውም የማረገውን እሱን ከዛስ በኋላ እንደው በቃ ማለት ቁጭ ብዬ ይሄ ነገር ማልቀስ ጀመርኩ። ከተከሰተ አስታውሳለሁ በኋላ ብዙ
ይሄ ነገር ከተከሰተ በኋላ ከዛ በኋላ እንግዲህ ይህን ጥቃት ፈጽሞ ከሄደ በኋላ መቼ ላይ ራስ እንዴት በምን አይነት ሁኔታ ራስሽን ተቀበልሽው? ከዛስ በኋላ ምን አይነት ውሳኔዎችን ወሰንሽ በህይወትሽ? ምን እንደተፈጠረም አላውቅም። ቶሎም ወደ ራሴ አልተመለስኩም። በቃ ሄጃለሁ። በሄዴ ነው ማስታውሰው ወደ ቤቴ። ከዛ በኋላ ለእኔ ከባድ የነበረው ማኔጅ ማድረግ፣ እንዴት አድርጌ ነው የምደብቀው እንጂ ብሞትም ለሰው አልናገርም ነበረ። ማለት ከባድ ውሳኔ እንደሆነ ነው ለእኔ ለሰው መናገሩ። በምንም ታምር በቃ ሞቴን እመርጣለሁ ለሰው ከምናገር እና ግን እንዴት አድርጌ ጓደኛዬን ዙሪያ ማቆየት እችላለሁ? ወይም ብቻዬን መቆየት አለብኝ? እንዳልኩ ነው አልገባውም። ብዙ ወደ ማህበረሰቡም ከቤተ ክርስቲያን ውጭ ሰዎችንም ብዙ እንትን አላደርግም እና ነገሮችም እሱ እንደዚህ አይነት ኢንተረስት ሲኖረው ሰዎች መራቅ ጀመሩ። ከጀርባ ያለውን ነገር አላውቅም። በፊት ሰዎች ይጋብዙኝ ያቀርቡኝ የነበሩ ሰዎች እንኳን ብዙም እየሆኑ መጡ ማለት ነው። ከዛ በኋላ በቃ እሷን እንትን አደረግኩኝ። ቤት እጠራታለሁ፣ ከእሷ ጋር ቀጠል። ምናልባት ምንድን ነው የሚባለው፣ ስደትም ሰለቸኝ። ስደት ስልህ ከአንዱ ሰው ወደ አንዱ ሰው መሻገር፣ ከቤተሰብ መጥቼ ከዛ ርቄ ከፍቶኝ ወጥቼ ቤተሰብ እዚህም ያለ ቤተሰብ ጋር ተመሳሳይ ከወንድሜም ጋር ከዛ በኋላ አንድ እሷና እንዳልኩ እነሱ ናቸው የነበሩት አጠገቤ እና ድክምም ነበር ያለኝ። እውነት ለመናገር በጣም ተስፋ መቁረጥ ውስጥ ነው የገባሁት። ዙሪያ ምንምም እንዳለ አልተሰማኝም በቃ። ምክንያቱም እዛ እንኳን ቢኖር አማራጭ ወደዛ መሄድ ነበር የማስበው እና ወዲያው ቪዛ ተሳካ፣ የሌላኛው ልጄ ኢትዮጵያ ያለው ማለት ነው። እንዴት መሸፍ መደበቅ እችላለሁ? እንደዚህ አይነቱ ከባድ እንዴት አስተናግደዋለሁ? ኦልሬዲ ያ የረፈደም ስሜት ስለተሰማኝ ማለት ነው። የተፈጠረው ነገር ረፍዷል፣ ግን እንዴት አድርጌ ማኔጅ አደርገዋለሁ ነበር በጣም ከባዱ ነገር እና በቃ በሲስተም ነው በዘዴ ነው ስቲል ጥረቴ መደበቅ ነው። በቃ እንዴት አድርጌ ስሜቴ እንደብቃለሁ? እንዴት አድርጌ እንትን አድርጋለሁ? እና ቪዛው ሲሳካ ስቲል ተስፋ አልቆረጥኩም። ኢትዮጵያ ደውዬ በቃ ቪዛው ተሳክቷል፣ ግን እንዴት ይሻላል? ምክንያቱም ወደዛ መመለስ ነው ከህይወት ጋር ዲል አድርጌ ከመኖር በቃ አምኜ ከመኖር ውጭ ምንም ምርጫ የለም። ተመልሼ ወደዛ እድሉ የለኝም እና በቃ ልጄን አመጣሁት። ልጄን ከማምጣቴ በፊት እንዳልኩ በቃ እሱም ይቅርታ ጠየቀኝ። ከዛ እሷ ከእሷ ጋር ያለን ጓደኝነት ቀጠለ። እንዳልኩ ራሴ አቮይድ የምንገናኝበትን መንገድ እንደዛ አይነት ነገሮች ተመልሰው እንትን እንዳያደርጉ ራሴን እንትን ከማድረግ ውጪ ምን እንደነካኝ አላውቅም። ከዛ በኋላ ህይወትም ያለ አልመሰለኝም፣ ወይም ምናልባት የህይወት ዕጣ ፈንታ አድርጌ አስባለሁ። በእንደዚህ አይነት ስቃይ መኖር በቃ አምኜዋለሁ ይመስለኛል። አታልቅሽ፣ አይዞሽ። እና በጣም በጉጉት የምጠብቅ የነበረው ይቅርታ ብሎ ይጸጽተዋልን ብዬ ነበር ያሰብኩትና ይቅርታ ብሎ ነገሮች ይመለሳሉ ማለት እንደ እህትም ስለማያት ከዛ ውጭ ሰው ምለም በቃ ሁሉ ነገር ባዶ የሚሆን ይመስለኝና በቃ እሱ የሚጸጸትበትን ከእንደዚህ አይነት አስተሳሰብ የሚወጣበትን ደግሞ ህይወቴ ደግሞ እንዳበላሽም ስለሚያውቅ ይሰማዋል ብዬ ነበር ማስበው። እኔ ግን እንደደነዘዝኩ ነው የነበርኩት እና በቃ እየታመምኩ መጣው። ባዶ ቤት ነው ሙለው፣ ምግብ በስነ ስርዓት አልበላም። በቃ ዝም ብዬ እወጣለሁ፣ ገባለሁ። እዛ አካባቢ ደግሞ መጥፎ አካባቢ ነበር። ዶርዮች በሬን ያንኳኳሉ ሌሊት እየመጡ። እዚህ አይርላንድ የታወቀ ቦታ ነው በጣም እና ማታ በር ይደበድባሉ ምናምን። ምንም አይመስለኝም። በቃ ወረድ ደንዝዣለሁ፣ ተኛለሁ፣ እነሳለሁ፣ ምንም አይመስለኝም። እና በኋላ አንድ ቀን አስታውሳለሁ፣ ህፃኑን ይዤ ወጥቼ ምግብ አልበላሁም እና ማታ ጊዜ ነው ወደ ቤት ስመለስ በጣም አዙሮኝ ደረጃ አለው ከውጭ ማለት ነው። እና በቃ ደረጃውን እየወጣሁ በቃ ልወድቅ ነበር ህፃኑን በመያዣ በካር ሲት አንጠልጥዬ እና
በቃ በዳዴ ነው የወጣሁት በቤት ውስጥ ደረጃውን ማለት ነው። እና አልጋ ላይ ወርውሬው በቃ ትዝ ያለኝ ሲያዞረኝ ራሴ ልስት ነው የደረስኩት። እና ምግብ ፈልጌ በቃ የሚጠጣ ፈልጌ ጠጣው። ልጁ ህፃኑ እያለቀሰ ነው መኝታ ቤት። እና በቃ የሚጠጣ ፈልጌ ወሰድኩኝ፣ ራሴን አረጋጋሁ በቃ። እና ምን እያሰብኩ ነው? ምክንያቱም አብስዬም አልበላም፣ በጣም ሰውነት እየከሳ ነው። የሚያስፈራ ሁኔታ ላይ ነው ያለሁት። ሳቅም ጨዋታም አላቅም። ይሄ ሁሉ ሲሆን ግን እሷም ገና አዲስ ጋብቻ ላይ ስለነበረች በቃ አታስተውለውም። እንዳልኩ አብራኝ ያለችው እሷ ናት። እና ሰውም እኔንም አላየኝ አለማየቱ። በኋላ አንድ ቀን እንዳልኩ ነገሮች ቢያንስ የምመኝ የነበረው ነገሮች እንዲመለሱ ነበረ። እሱም ተጸጽቶ ማለት ነው፣ ማለት ነፃ የሆነ ህይወት። ምክንያቱም ቤተክርስቲያን ሲሄድ እሱ አለ፣ አንድ መቅደስ ውስጥ ሆነን ነው። ማህበራዊ ኑሮ ከእሷ ጋር አለ፣ በቃ እሱ የሌለበት ቦታ የለም። እና ያ ህይወት ምን ያህል ከባድ ሊሆንብኝ፣ ወደዛ ነው የምሞክረው። ወደ ኢትዮጵያ አልሆነም። ከዛ በኋላ ምንድን ነው የሆነው? እንዴት አድርገሽ ህይወትሽን እንዴት አድርገሽ መምራት ጀመርሽ? አሚን ሳትነግሪያቸው በውስጥሽ ይዤ ያልሽኝ፣ በውስጤ የበቃ ያስኩትና ሰው ህይወቴን ቀጠልኩኝ ያልሽኝ ቀላል ነበር ላንቺ እንደዛ ማድረጉ? ቀላል አይደለም። ድራማ የሆነ ህይወት ነው የሚሆነው። ምክንያቱም እንዳልኩ በቃ ትልቅ ትልቅ የሚባል ህመም ነው ውስጥ ያለው። እና ከልጅነት የምን ባህሪ ያለኝ ከእናቴ ጋር እንዳልኩ ነው። እናቴን አሁን ተረዷት የሚል የጭንቀት ህይወት ሰው ሲኖር ምን ያህል ነጭናጫ ብስጩ እንደሚሆን ማለት ነው። እና በጣም የሚገርም ብዙ ጊዜ ከፍቶኝ ከቤት አልቅሼ ልክ ጓደኞቼ ጋር ስደርስ ከልጅነትም ማንም እንዲያውቅብኝ አልፈልግም። እና በቃ እምባዬን ጠራርጌ ምናምን በቃ ጥሩ ህይወትን ጥሩ ደስተኛ ነው ሁሌ የምነግራቸው፣ አንድም ቀን ከልጅነት የዛ እድሜ እስክደርስ ድረስ ከፋኝ እኮ ብዬ ተናግሬ አላውቅም ለጓደኞቼ። ብዙ ጊዜ ከፋኝ፣ ብዙ ጊዜ ግን አንድም ቀን ጓደኞቼ አያውቁ ላናገር እንዳልኩ የወንድሜን እንኳን ስነግራት ለጓደኛዬ በቃ በጣም ከባድ የሚነገር አይደለም፣ የእውነት አብሬው የምቀበረው ነው ብያት ነው። እና ምን ያሳስበኛል የሌላ ሰው ስሜት ወይ ሌላ ሰው እንዲያደርገኝ ብሎ መናገሩ ራሴ ህይወት ላይ ከሚፈጠር የበለጠ ነው። ይሄ በውስጥ እዚህም አሁን ጓደኛ የምታውቀው ባለቤቴ እኮ እንዲሄድ አይፈልግም ነው ምላቸው። የሚያውቁት ያንን ነው። በቃ ቤተሰብ እኔ ነኝም እምቢ ብዬ የምመጣው እንጂ ወደ አይርላንድ ማንም አይፈልግም ነው ምላቸው። እና የውሸት ህይወት ኦልሬዲ ለምጄዋለሁ። ከልጅነትም ሰው ፊት ደስተኛ ነኝ፣ ቁስልን መደበቅ ያ ነው አሁን ያለውበት የጤና ሁኔታ ላይ እንትን ያለኝ። እና አንድም ቀን ማንም አውቁብኝ አያውቅም ተከፋው ብዬ ወይም እየተደረግኩ ነው ብዬ ለሰው አልናገርም። እና ያ የህይወት ልምድ ተመሳሳይ ነገር ነው በቃ ያደረግኩት። እነሱ ጋር ሄዳለሁ፣ ቤቴ ውስጥ የደነዘዘ ሰው ምንም በቃ እንዳልኩ ነው። ምግብ ማብሰል፣ መብላት፣ ራስን ማየት እንኳን እንትን አይደለም በቃ ሰውነቴ በህይወቴ እንደዛ ከስቼ አላውቅም። የምኖረው የታማሚ ሰው ህይወት ነው፣ ግን አልፎ አልፎ ነው ማገኛቸው። በጣም ሳገኛቸውም በቃ ምንም ኖርማል ምንም እንዳልተፈጠረ ነው እነሱ አክት። ግን ምንድነው ጤናዬን ግን እያየሁት መጣው። በቃ ምን ያህል የደነዘዘ ምንም ሴንስ አላረግም፣ ደስታን ሴንስ አላረግም፣ ሀዘንንም በኋላ ለራሴ እስከሚያስፈራኝ ማለት ነው። እና አስታውሳለሁ አንድ ዲያቆን ነበር በትምህርት እዚህ ሀገር የመጣና ደውዬለት አለ ቤተ ክርስቲያን እንደ በፊቱ ከሰው በፊት እሄዳለሁ፣ ቅዳሴ በቃ ሌሊት እሄዳለሁ። ግን እየሰማሁት አይደል፣ በቃ ዝም ብዬ ቆሜ እመጣለሁ። አላቀው ምን እንኳ አላቅም፣ ደስታንም ሀዘን ምንም ምንም እንደዛ እንትን የማድርገው ቅዳሴ እንኳን በቃ ስሜት እየሰጠኝ አይደለም ማድርገው። እና የሆነ እንደ ኃጢአት እየተሰማኝ መጣ። ጸሎት ላይ ስቆም፣ ቅዳሴ ላይ ስቆም ማስተዋል ማዳመጥ የለም፣ ዝም ብዬ ቆማለሁ፣ ቤቴ እመጣለሁ። እና እንደ ኃጢአት እየተሰማኝ ስለመጣ ስለው አይ በቃ ማለት ፈተናም ሊሆን ይችላል
እንዳልኩ የሆንኩትን አልነገርኩትም። ማሰብም አልፈልግም። በነገራችን ላይ ያቺን ቀን በዛ ሰዓት ብቻ ነው ያስብኳት። ወዲያው ነው በቃ እንዳልተፈጠረ። ምክንያቱም የተፈጠረውን ካሰብኩት እንዳልኩ ነው ብዙ ቁስሎችን ነው እንትን የሚልብኝ እና እዛው ቤት ውስጥ ነው ጥዬ የወጣሁት። ግን ምን ሆንኩ ነው የምለው፣ ለሰው እንኳን ምንድን ነው የሆንኩት? ምክንያቱም ከልጅነት የነበረ ህልም ነው እድሜን ሙሉ ከአንድ ሰው ጋር መኖር፣ የሃይማኖቴን ህግ ማለት ብዙ ነገሮች ናቸው። ጓደኛን እህትን ያህል ነገር ማጣት፣ የሰው እምነት ማጣት፣ እንዳልኩህ ደግሞ በቃ እድሜሽን ሙሉ እያለቀሽ ነው ብትኖሪ ነው ያለኝና እዚህ ሀገር እስከኖርኩኝ እንደማይተወኝ አውቃለሁ። ምክንያቱም ሰው በጣም ያምነዋል። እኔ ብናገር ማንም አያምነኝም። በጣም ሰው የሚወደው ሰው፣ በጣም ሰው የሚያከብረው ሰው ነው። በቃ ምን አለማሰቡ እንደሚሻለኝ ውስጤ በቃ ዲል ማድረግ ተናግሬ፣ ምንድን ነው ዲል የማደርገው? ያ ነው ከባድ ለኔ ማሰብ እና እዛው ቤት ውስጥ እየሆነ የወጣሁት በቃ የሆነውን ነገር አላስታውስም። እና በማግስቱ አስታውሳለሁ ሲደውልልኝ ምንድን ነው ያለኝ፣ በፕራይቬት ነበር ነው እና ልክ ሳነሳው አፄ ቴዎድሮስ ነው ያለኝ ማለት ነው። እና በጣም ነው የደነገጥኩት። ያ ሁሉ መሀላ፣ ያ ሁሉ ያዙ ይልቀቁኝ ለዚችው ነው ያለኝ። እና በጣም ለዛ ነው ኢቭን ጥያቄው እኔ ማድረግ የምችለው ነገር ነበር። ሁሌም ይሄ ሁሉ አመት የምጠይቀው አይምሬ እሱን ነው። እና ለእሱ ትልቅ ጀብዱ ነበር ማለት የሆነ ጦር ሜዳ ሄዶ ያሸነፈ ሰው ያህል ነበር የተመጻደቀብኝ። ምክንያቱም ያ ሁሉ መሀላ፣ ያ ሁሉ ያዙ ይልቀቁኝ ስትይ የነበርሽው ለዚሁ ነው ያለኝ። እና በጉልበት ለሆነ ነገር እና እሱን ለማስረዳት ነበር የሚሄድ የነበረው ማለት ነው። ማለት እንዲህ እኮ ነው የተፈጠረው፣ በጉልበት እኮ ነው፣ ሴት ልጅ ነኝ፣ ይሄ ሁሉ ነው ማስረዳው። እሱ በጣም ነው የሚያሾፍ የነበረው እና ዘጋው። እንዳልኩ ግን ወራት ሲቆጠሩ በጣም መደበቁ፣ እሷን እኔ ቤት ነኝ ማለቱ በቃ ይሄ ሁሉ በዚህ ነው እንትን ያደረግኩት። ግን ዛቻው ከባድ ነበር። በቃ ማለት ስታለቅሺ ነው የምትኖሪው ነው ያለኝ። ከኔ ጋር ያለሽን ነገር ሰላማዊ ማድረግ አለብሽ። አላደርገው በጉልበት የሚሆን አይደለም፣ ግን መስማማት አለብሽ ከኔ ጋር። በኋላ ላይ ግን እንደማያስኬድ ያው ፍራቻውም ይኖራል፣ አላቅም። የእኔም ሁኔታዎች ነገሮችን የሚገልጡን የሆኑት ግን ራሴን መሸሸግ እና መደበቅ በጣም ከባድ ነበር። በጣም ቻሌንጅ ያደረገኝ ነገር እሱ ነበር እና ለህመም የሚዳረገኝ እሱ ነው። ብዙ አልዘለኩበትም። ያንን በቃ ልጅሽ መተሽ ውሰጂው ሲለኝ ከባድ ነበር። በቃ ማለት ተስፋ ነው የቆረጥኩት። ምክንያቱም ከዚህ መሸሽ አልችልም እንዳልኩህ ነው። እዛም ሄጄ የምሸሽበት አይደለም። ስለዚህ ልጄን ካመጣሁት እዚህ ልኖር ነው። በቃ ተስፋ የሚያስቆርጥ ነበር እና እንዴት አድርጌ እሱን አሳምኝ፣ እሱ በቃ ከዛሬ ነገ እኔን ትቶኝ ህይወቱን ይኖራል። ምክንያቱም ካገባ እንኳን 6 ወር አልሆነም እና ያንን ነበር በጉጉት መጠብቀው እና ራኩኝ፣ ማህበር አቆምኩኝ ከጓደኛዬ ጋር የነበረኝም። ከዛ ህፃኑን እያያዝኩኝ ሌላ ልጅ እጠብቃለሁ እዛው አካባቢ እና ወደ 30 ደቂቃ ከዛ በላይ በእግር ሄጄ ህፃኑ ልጅ ይዤ እየሄድኩ ሌላ ልጅ እጠብቃለሁ። ይከፍሉኛል፣ ገንዘብ ማለት ለትራንስፖርት ምናምን ወደ ኢትዮጵያ ይሆነኛል ብዬ እና አንድ ቀን ደውሎልኛል ፕራይቬት ነምበር እና በቃ እንዳዘነ ሶሪ፣ መፈጠር የሌለበት ነገር እንደሆነ እና ውስጤ የተፈጠረውን ነገር ባይቀይርልኝም ለእኔ ትልቅ ነገር ነበረ። ምክንያቱም ያ ህይወት ያ ምስቅልቅል እንዲቆም ነው። ምክንያቱም ሌላ የሚታየኝ መንገድ ስላልነበረ ማለት ነው እና የሆነ ቀን ህፃኑን ይዤ ስመጣ ደረጃ ወጥቶ ቤቱ ትንሽ ከለል ያለች እንትን አለችው እና እዛ ጋር ቆሟል ማለት ነው። ደረጃውን ስወጣ በሩ የቤቱ በር ጋር ደረጃውን ወጥቶ ቆሟል እና ለምን መጣ ስለው እንድናወራ ማለት ነው። አሁንም እነሱ በስልክ ምትሄጂ ነበረው? አይደለም የራሴ ቤት ማለት ነው። የራሴ ቤት ደረጃውን ልጅ እጠብቃለሁ አልኩ እና ከዛ ስራ ስመጣ ነው ደረጃውን ወጥቶ የቤቷ በር ጋር ቆሟል፣ ጥግ ላይ ማለት ነው እና ደረጃውን ስወጣ አየሁት ማለት ነው እና ምን ትሰራለህ እንድናወራ ላይ እንዳልኩ ነው። በቃ በስልክ ምንትን ብሎኝ በቃ ነገሮች ጥሩ እንደሆኑ ነው የማውቀው እና ቢሆንም መምጣት አልነበረብህም፣ በስልክ ማውራት እንችል ነበር አልኩት። ልጄን የምገፋበት ጋሪ ታች ላይ ያለው እና እባክሽ አታካብጂ፣ ማውራት አለብን
ምክንያቱም በዚህ ሁኔታ እንትን ማድረግ አይችልም፣ መቀጠል አይችልም፣ ስህተት ነው ምናምን አለኝ ማለት ነው። እና ጋሪውን ተቀበለኝ፣ ልጁን እንትን አደረግኩኝ፣ ይዤ ገባሁ እዛ ከቆምኩ እንዳልኩ ፍጹም ምኞቴም ስለነበረ በቃ ለመነጋገር ነው እና ነገሮችን እንትን ማድረግ ነው ያሰብኩት እንዳልኩ። ይሄም ትንሽ ለሰው ይርድ ነው፣ ለሰው አይደለም ለእኔም ወደ ራሴ ስመለስ ወደ ራሴ ስነቃ ከዛ ሁሉ ምስቅልቅ በቃ ከገባሁበት ለመውጣት ካለኝ ጉጉት ወይ ያ ነገር እንዲቆም ካለኝ ጉጉት ነው ራሴን ዛሬም ሳየው እንጂ የጤነኛ ሰው ስራ አይደለም። እና በፍጹም ድጋሚ እምነት ይሰበራል ብዬ አላሰብኩም። ምክንያቱም በጣም ሰውነቴ ተጎድቷል፣ በጣም ማለት ነው። እና ታገለኝ እና በቃ እውነቱን ነው የምነግርህ፣ ህልም ውስጥ ነው የገባሁት። እና ማለት በቃ ጥያቄ የነበረው እስካሁን ማረሰው የእውነት አስደስቶ ሆኖ ነው ያልኩት ማለት ነው። ምንም አይመስለውም ነበረ። ተቋርጦ ነበረ ድምፅሽ። በጣም ይቅርታና፣ ተቋርጦ ነበር ድምፅሽ። መጣ ቤት በርሽ ላይ ጠበቀሽ። ከዛ በኋላ መነጋገር አለብን አለሽ። እሺ፣ ከዛ ምን ተፈጠረ? ከዛ በኋላ ድጋሚ ጥቃት ሊፈጽምብኝ ታገለኝ ማለት ነው። እና እውነት ለመናገር የማረሳው በቃ ቅዠት ውስጥ የገቡ ማለት የሰው ልጅ በዚህ መጠን አውሬ ይሆናል ብዬ በእውነት እና በጣም ሰርፕራይዝ የሆንኩት ድጋሚ እንዳልኩ ነው ያለውበት ህመም በለው ያለውበት ሁኔታ እና የእውነት በድን የነበረው እና ከበድን ሰውነት ጋር እንደዚህ አይነት ነገር መፈጸም የእውነት አስደስቶ ነው። እኔ ምክንያቱም ራሴ ማዳን አልችልም፣ አቅሜን አውቀዋለሁ እና ህሊናው እንዲወቅ ሰው ነው በቃ እዛ ስሜት ውስጥ ገብቼ ድር ያልኩት እና አንቺ ስለዚህ ድጋሚ ጥቃት ፈጸመብሽ። ደነስ አዎ እና አንቺ ደነስ ስለሆንሽ ነው እንጂ ኖርማል ሰው ብትሆኚ ስሜት ይኖርሽ ነበር። ምክንያቱም ምትኖሪ ተባልሽ ጋር አይደለም፣ ድንጋይ ስለሆንሽ ነው ደነስ ስለሆንሽ ነው አይደለም። ኦልሬዲ ምንም አይነት ስሜት ሊኖረኝም አይችልም፣ ምክንያቱም ባሌም አይደለም ፍቅረኛዬም አይደለም። እኔ ከባሌ ወይ ከባሌ ውጭ ለማንም ስሜት ሊኖረኝ አይችልም። ኖርማል ሰው ነኝ ነው ደነዝ ነሽ፣ በቃ ጤነኛ ሰው አይደለሽም፣ ራስሽን ማየት አለብሽ። የሚናገራቸው ነገሮች የእውነት ነው ሆኖ ነው የምልህ። ይህ ጥቃት በጣም የተፈጸመ? ልጅሽ የት ሆኖ ነው ይህ ጥቃት የተፈጸመብሽ? በቃ እዛው ቤት ውስጥ እዛ ሆኖ እና በቃ ያን ቀን ተስፋ ቆረጥኩ። ማለት የሰው ልጅ በዚህ መጠን አላውቅም። የእውነት ነው አይደለም ጥቃት የሚፈጸምብኝ አስታውሳለሁ። እሱ እንኳን ያለ ምግባት ወይም እንደ ቲኔጀር የደፈርኩ ነው የመሰለኝ። ራስሽን አጠብቂ ምግባት ወይም ያለኝ ያለሁበትን ህይወት ያውቀዋል። እኔ ምን እየተፈጠረ እንደሆነ አላውቅም። ይመስለኛል ያን ዛቻው ወይ ደግሞ እኔ አለ አይደለም። ምክንያቱም በጣም ደጋግሞ የሚለኝ ነገር ነበረ፣ ማንንም ሴት ጠይቄ እምቢ ብላኝ አታውቅም እና አንቺ ማን ስለሆንሽ ነው አንቺ ማን ስለሆንሽ ነው በዚህ መጠን እኔ ነኝ። በዛ ላይ ሰውነቴም ህሊናዬም አይፈቅድም። የእውነትም እውነት ለመናገር እኔ አክብሮቴም ቦታዬም እምነቴም በሌላ እንጂ ምንም አይነት ኢንተረሱ ምንም አይነት ስሜቱም አልነበረኝም። እሺ እና ወዲያው ፋርማሲ ሄድኩትና የተፈጠረውን ነገርኳቸው። ሞርኒንግ አፍተር ነው ምናምን የሚባል አፍተር ሞርኒንግ ነው ሞርኒንግ አፍተር የሚባል ፒል ያኔ ነው የማውቀውም እና ሰጡኝ። እሱም ለብቻ ሩም አስገቡኝ እና ይሄ በኢመርጀንሲ የሚወሰድ ነው ብለው ሰጡኝ። እሱን ወሰድኩ፣ ምክንያቱም ጥቃት መሆኑን ግን በእርግዝና አልነገርሻቸውም። ቀርቼ ስለነበር አልነገርኳቸው። አሁንም በቃ ደንዝዘሽ ድንገት ተፈጥሮ ነው ያልኳቸው። ዲቴልም እንትን አላደረኩም እንዳልኩህ ነው። በጭራሽ ወደ ህግ መሄድ ዛሬ ያለውበት አስተሳሰብ ላይ አይደለሁም ያኔ የማስበው ህግም ጭራሽ የዛን ሰው ህይወት ልጅ አለው ሚስቱ ነፍሰ ጡር ነበረች አስታውሳለሁ ያኔ በጭራሽ ጤናማ አይደለም እየሆነ የነበረው ምክንያቱም የመጀመሪያው ምናልባት
እንግዲህ ያለሽበትም ምናልባት ግንዛቤውም ምኑም ሊሆን ይችላል። ግን ምናልባት እኔ እንደው ዝም ብዬ እንደ በግሌ እንዳለመሰገድ የሚሰማኝ ነገር ማለት በጣም ጎበዝ ተማሪ ነበርሽ፣ ጎበዝ ተማሪ ነበርሽ፣ ፊደል ቆጥረሻል። ከዛ በኋላ ደግሞ ከዚህም ተሻግረሽ ደግሞ መቼም እዛም የሰለጠነ የሚባል ሀገር፣ በአንጻራዊነት የሰለጠነ የሚባል ሀገር ላይ እንደ መገኘትሽ፣ ለሴቶች ምን ያህል ፕራዮሪቲ እንደሚሰጥ እንደማወቅሽ ኢትስ ኦኬ። የመጀመሪያውን በቃ እኔ አሁን ልትቀበይ ትችያለሽ። አንዳንዴ ሰው ማናችንም እናረጋለን በህይወታችን ውስጥ የሆነን ሰው ቅድም አንድ ነገር እስቲ እንደው በቃ ልቤን የነካኝ ነገር ምንድን ነው፣ በቃ እኔ ማስበው የዛችን ልጅ ህይወት ምናምን ስቲ አዎ ሊያሳስበን ይችላል። የሰዎች ህይወት አሳስቦን የራሳችንን ህይወት በጣም አልባሌ ነገር ውስጥ ልንከት እንችላለን፣ ራሳችንን ልንጎዳ እንችላለን። ይሄ ነገር ይሰማኛል፣ እረዳለሁ። ግን ኦኬ ኢትስ ኦኬ አንዴ ሆነ። ሁለተኛው ግን ሲሆን አትሊስት እንዴት አንቺ መገመት ያቅትሻል? ማለት አሁን ፍሪዝ አደረግኩኝ ልትይኝ ትሽ ይሆናል አላውቅም። ግን ይሄ ሰውዬ ለእሷ እንኳን እንደማይሆናት ኤክስፔክት እንዴት ማድረጉ ከበደሽ? አንደኛ። ሁለተኛ ወደ ህግ ብትወስጂው ምን ይመጣብኛል ብለሽ ስጋት ኖሮች ነው? ወደ ህግ አልዋሽም። እስከ ቅርብ ጊዜ የነበርኩበት አስተሳሰብ አልኩ እኮ በዚህ ብቻ አይደለም ልምዴ፣ በሌላም የህይወት ልምድ አውጥቶ መናገር እንደ ሽንፈት ነው የሚሰማሽ? በጣም ትልቅ ነገር ሆኖ ሽንፈት ሳይሆን በቃ እንዳልኩ ነው፣ እጣ ፈንታ አድርጌ ዋለው ኦልሬዲ ይመስለኛል። ምክንያቱም ሰዎች ይገጥሙኛል ያ አውቃለሁ፣ እንደዚህ አይነት ብዙ ሰዎችን። ትክክል ነሽ። እኔ እረዳሻለሁ። እኔ የምረዳሽ መንገድ አለ፣ ምክንያቱም ይሄ ነው። ምናልባት ምንድን ነው አንተ ትረዳዋለህ የምለው በጣም ከብዙ ሰዎች የህይወት ኤክስፔሪንስ ስላለ፣ ምክንያቱም እኔ ጀጅመንት በጣም ያደከመኝ ነገር ነው እና ብዙ ሰዎችን ታገኛለህ። ብዙ አይነት ሰዎች አለ ነው። አንዳንዴ በጣም ዊርድ በቃ ሰዋል የሚባል ሰዎች ያልኩህ እኮ የመጀመሪያም ቀን ነበረ እርምጃ ሁለተኛው ልጅሽ መጥቶ ነበር? ይሄ ሁለተኛው ጥቃት ሲፈጸም አይወጥም ሁለተኛው ጥቃት ተፈጸመብኝ ስትኝ ሁለተኛው ልጅሽ መጥቶ ነበር? የመጀመሪያው ልጅሽ ማለት ነው፣ እዚህ ኢትዮጵያ የነበረው መጥቶ ነበር? ወድ ላመጣው ስል ነው ላመጣው ታመጩ ነው አካባቢ። ኦኬ እሺ። እና ያ ነው ያ በምንም ታምር አልኩ እኮ እስካሁን የሁሉ ዓመት እንኳን ቀላል ውሳኔ አልነበረም ወደ ህግ ለመሄድ የሚለው በቃ እንዳልኩ ነው ሙሉ ለሙሉ የዛ ሰው ህይወት የሚበላሸው እና ግን ደግሞ ማውጣቱን ግን ደግሞ ከዛ የሚመጣውን ማሰብ አልፈልግም ነበር አውጥቼው ተናግሬው የሚያሳፍር ነው አስተዳደጌም ጎርቶኛል በጣም በቃ ስለዚህ ነገር አውጥቶ ማውራት መናገር እንደዚህ ሆነ አስተዳደጌ በጣም በጣም መጥፎ አሁንም በጣም ብዙ ሰው የእውነት ሴቶች ልጆች ላላቸው ሰው እንትን የምለው አንዳንዴ ነውር ያልሆነ ነገር ሴት ልጅ ትንሽም ቢሆን አውጥታ መናገር አለባት። አንዳንዴ የሚያሸማቀቅ ነገር እና የማያሸማቀቅ ነገር አንለይም። እኔ በተደረገብኝ ነበር እኔ ነኝ የምሸማቀቅ የነበረው ብል ልክ ፈልጎ እንዳረገ ሰው ያህል ነበር ሀፍረቱ። አዎ ምክንያቱም ይሄ እኔ እንደው በጣም ደጋግሜ እናገራለሁ፣ እንደዚህ አይነት ጥቃት የተፈጸመባቸው ሴት እህቶቻችን ሊኮሩ ነው የሚገባው። ይሄ ወደ አደባባይ ሲወጡ መኩራት አለባቸው፣ ምክንያቱም ጥቃት ተፈጸመባቸው እንጂ ጥቃት አልፈጸሙም። ማፈር መሸማቀቅ ያለበት ጥቃቱን የፈጸመው ሰው ነው ብዬ አስባለሁኝ። ስለዚህ እኔ በጣም ብዙ ሰዎች ምንም ጥፋት ሳይኖርባቸው ስፔሻሊ ሴቶች እንደዚህ አይነት ጥቃት ደርሶባቸው ያው ባለመናገር ያልፋሉ። ያው እንዳልሹ ነው፣ እፍረቱም አለ፣ መሸማቀቁ ይኖራል። ደግሞ ምን ይከሰታል የሚለው በእኔ ምክንያት የሰው ህይወት ይበላሻል የሚለው ብዙ ስጋቶች ሊኖሩ ይችላሉ። ግን ማፈር ያለበት ጥቃት የሚያደርስ ሰው ነው ብዬ ነው እኔ ደግሞ በግሌ የማምነው። መሸማቀቅ ያለበት ጥቃት የሚያደርስን ሰው ነው መሸማቀቅ ያለበት። ያ ነው ብዬ ነው ማስበውና፣ ግን ለማንኛውም ከዛ በኋላ እንግዲህ ልጅሽ መጥቶ ደግሞ ህይወትሽን ጀመርሽ። ከዛስ በኋላ ምን ገጠመሽ? በቃ ልጄን አመጣሁት እኖራለሁ እንዳልኩ ነው። ግን የአስተዳደግ
አይምሮ ጤናዬ ግን እየባሰ ነው የመጣው ማለት ነው። እና ሰዎች ሲስቁ እላት ነበር ጓደኛዬን፣ ስንት ጊዜ ነው ግን ይህን ሳቅ ከሳኩኝ ራስ ምታት አለብኝ። ይሄ ማጅራቴ ኦልሬዲ ቁስል ሆኗል። ቦርሳ እንኳን በዚህ ሳይድ መያዝ አልችልም፣ ሁሉ እንትን ብሎ እንደ ቁስል ነው የሚያመኝ። እና ስለው የጭንቀት መድኃኒት ሰጠኝ። በቃ ራስሽን እንትን እያደረግሽ አለኝ፣ ግን ለውጥ ላይበት አልቻልኩም። ከዛ በኋላ ተመልሼ ሄድኩኝ። በጣም የተናደደብኝ ምክንያቱም ሁለት ወንድ ልጆች ያውም በከባድ እድሜ ውስጥ ያሉ አመት ከምናምን እና የአምስት አመት ልጅ ይዘሽ እንዴት አድርገሽ ነው ብቻሽን? እና ይሄም አንቺ መድኃኒት ብቻ ለውጥ አያመጣም። ይሄም ሲሆን አልነገርኩትም፣ ምን እንደተከሰተብኝ ምን እንደተፈጠረብኝ አልነገርኩትም። እንደ ህመሜን ብቻ ነው የምናገረው በሰዓቱ። እና በቃ መፍትሄ መፈለግ አለብሽ፣ በመድኃኒቱ ብቻ ለውጥ ሊመጣ አይችልም አለኝ። እና አልገናኝም ከቤተ ክርስቲያን መልሳውን የጓደኛ እናት ቤት ነው የምንሄደው። አብዛኛው ጊዜ ቁጭ ብለን እንጫወታለን፣ ግን ያመኛል። በቃ በጣም ራሴን ያመኛል። ሁሌ እንደታመምኩ ነው መድኃኒት እየወሰድኩ ነው የምመጣው። እና በኋላ ላይ ዶክተር እንደዚህ ያለኝ እና ደምም እንደዚህ እንደ ፔሪድ አድርጎ 15 ቀን 3 ሳምንት ነው የሚፈሰኝ እና በጣም እየተጎዳው መጣው። ከዛ በኋላ አጋጣሚ በቃ ወሰንኩኝ ማለት ነው፣ ልጄን ወደ ኢትዮጵያ በወስደው ይሻላል፣ መዳን አለብኝ። ምክንያቱም ይሄ ሰው በጣም ቻሌንጅ ያደርገኛል። በጆሮ ጠጋ እያለ የትም ማለት ነው ማህበራዊ ኑሮ ቅር መቅረት ጀመርኩ። እሱን ማገኝበት ቦታ ከጓደኛዬ ጋር መቀነስ ጀመርኩኝ። እንትን አናደርግም ምናምን እና መናገሩን አላቆመም። ቴክስት ያደርጋል፣ ይደውላል ፕራይቬት። ቴክስቶቹ ታዲያ እንዳልኩ ነው፣ በቃ የማይባሉ ነገሮች የለም እና ኦልሬዲ ቶርቾኛል እና መሴጅ እንኳን ሲገባ እስከ ስንት ዓመት ድረስ ሰውነቴ የሆነ እንትን ያደርግ ነበረ። እንትን ካደረገብኝ አንጻር ማለት ነው። ሌሊት የለ ቀን የለ፣ በቃ እስኪመረኝ ራሴን እስክስት ድረስ ማለት ነው። እና በኋላ ላይ ራሴን ማዳን አለብኝ፣ ምክንያቱም የሆነ ባንን ደህና አይደለሁም፣ ልጆቼን እንኳን የምንከባከብበት ደረጃ አይደለም ያለሁት። እና ህመሙ በጣም እያስፈራኝ መጣ። ልጄን ኢትዮጵያ ወሰድኩት። ከዛ በኋላ አንድ ካህን መጥተው ነበረ ወዲያ 2013 መጨረሻ ላይ ሁለቱን ልጆች መጀመር የፈለግኩት በቃ ራሴን ለማዳን ሁለቱ አንዱን ነው። አይ አንዱ ትልቁ ምን አስራ መንግስትም ስራ ስሪ ብሎ ግማሽ ቀን ስራ ሰጥቶ ነበር መንግስት። እና በቃ ግማሽ ቀን እዛ እየዋልኩ ግማሽ ቀን ደግሞ ቤቴ፣ ትልቁ ልጄ ማቆያ ይቆያል ከትምህርት ቤት በኋላ። ልጄ ያኔ 2 ዓመቱ ነበረ ስወስደው ኢትዮጵያ ያስቀመጥኩት። የሚገርምህ አይናፍቀኝም ነበረ ማለት ሰው ሁሉ በጣም የሚያቀኝ ሁሉ እንዳልኩ ነው። ህይወቴ ከእሱ ጋር ነው ቅርኝት፣ ህመሜንም ሁሉን ነገር የደበቅኩት በሱ ውስጥ ነው። በቃ አይኑን እያየው ምንም ነገር ሌላ ማሰብ አልፈልግም፣ በቃ ሁሉ ነገር ብልቅ። ያም ሆኖ ያንን ስወስን ግን በጣም የሚገርም ለመቤቴ በቃ ለአንቺ እንደሰጠሁሽ ነው የምቆጥረው ብዬ ነው። እና ሰው ሁሉ ለሰከንድ የማታምኙ ልጅ እንዴት ነው ከአጠገብሽ አርቀሽው? በጣም ማመን እስከሚያቅተው ግን ያም ሆኖ የመናፈቅ ስሜቱ ራሱ አልነበረኝ። በቃ አለቅስ ነበረ፣ እንዴት እናት ልጇን አትናፍቅም? እንዴት ምንም ስሜት አይሰማኝም? እና የልጆቼን አባት እለው ነበር፣ ጤነኛ አይደለሁም፣ ልጁ እንኳን አይናፍቀኝም፣ በቃ ዝም ብዬ ነው እየኖርኩ ያለሁት። እና ጤነኛ ነሽ ካለሽበት ሁኔታ አንጻር ነው ነበር የሚለኝ። ያው እንደምጨነቅ መድኃኒት እንደምወስድ እንደታመምኩ ያውቃል የደረሰብኝንም ነገር ባያቅ ማለት ነው። ከዛስ ልጄን ለ7 ወር ነው እዛ የተውኩት። እዛ ለመተው ወሰንኩ። እየሰራው ግማሽ ቀን እረፍት አድርጎ የሚገርም በጣም ነው ያሰቃየኝ ሰውዬው። በጣም በቃ አካባቢ አየዋለው ጊዜያቶች በቃ በህይወት መኖርን አታስቢው ነበረ የሚለኝ ማለት ነው። በቃ አታስቢው፣ ከኔ ጋር ካልሆንሽ በህይወት መኖርን አታስቢው፣ በቃ እገልሻለሁ ነበር የሚለኝ ማለት ነው። እና ዝም ብዬ እኖራለሁ የትም እንዳላይሽ ብሎኛል። ኦልሬዲ ከማህበራዊ ኑሮ ቀርቻለሁ። እና ጓደኛዬ አሳወቅኳት፣ ቴክስት ያደርግልኛል ይደውልልኛል። እና ቴክስቱ ምን አልኳት፣ አሁንም ለመደበቅ ቤት እንዳትመጭኝ አለኝ። እና የምቀረው በሱ ምክንያት ነው፣ ምክንያቱን አላውቀውም። ግን ቤት ከዚህ በኋላ አንቺንም አላገኘሽም አልመጣም ቤት፣ ግን በሱ ምክንያት ነው፣ ምክንያቱን አላውቅም። ቤት እንዳትመጭኝ አለኝ ብያት
እንትን አልኩ። በጣም ተናደደች። ስታናገረው ምን አላት? በጣም መጥፎ ሰው ናት እና ቤተሰቤ አካባቢ እንድትደርስ አልፈልግም። በቃ ጭራሽ ከእሷ ጋር ምንም ነገር እንዲኖርሽ አልፈልግም። በጣም ይጣላሉ። በጣም ትሞግተዋለች። ሱስ የለባትም። መጥፎ ጸባይ የለባትም። ምንድን ነው ችግሯ? አንድ ነገር ንገረኝ። እሷም በቃ የልብ ጓደኛዋ እኔ ነኝ። እንደ እህትማማች ነን አንዳችን ለአንዳችን የምንሆነው እና ከእኔ ውጭም ቤስት ፍሬንድ የላትም እሷ። በቃ ሁለቱ ዞሮ ዞሮ ለእሷ ተውኩኝ። ኤንዌይ ይደነግጣልን ብዬ እና ግን ያም ሆኖ ይመጣል። አካባቢ መኪናውን አያለው፣ ቴክስት ያደርጋል፣ መደወል አልተቋረጠም። ከዛ በኋላ እሷን ምን አልኳት፣ በቃ አልመጣም አሁን ለወራት ተቋረጠ የኔና የእሷ እንትን። በምንድን ነው ግን ያደረግነው? በድብቅ ነው የምንገናኘው። ልክ እንደ ውሽማ ልክ ሲወጣ ወጣት ነኛለች፣ እንገናኛለን፣ እሷም ትመጣለች። በቃ ቴክስት አጥፊ እላታለሁ፣ እደውልላትና የደወልኩልሽን እንዳያየው አጥፊ እላታለሁ። ስልኳን ማጽዳት አለባት፣ አንረሳውም። በቃ እሷ እንኳን ብትረሳ አጥፍተሻል፣ ቴክስት ምንም ኮንታክት እንደሌለን ነው የሚያውቀው። እና በድብቅ ግን እንገናኛለን። በቃ እሱ ሲወጣ ትደውልኛለች፣ እንገናኛለን፣ እንጠጣለን። ጓደኝነታችን ቀጥሏል። በኋላ ላይ የእሱ ቴክስት አልተቋረጠም፣ እኔን ማስጨነቁን አልተወም። ከዛ በኋላ ወሰንኩኝ የሆነ ነገር ትጠርጥር ከፈለገች ብዬ ጠራዋቸው እና ካፌ ውስጥ ቁጭ ብለን ጠራችው እሱን። እሷ ፊት አልኩት እኔ ቤትሽ እመጣለሁ ያልኳት አትመጭም። ያው እንዳልኩ ነው በውስጥ አዋቂነት ሁለታችን እናድርገው እንጂ እሷ አያውቅም። እና አትመጭም አለች። እደውልሻለሁ አልደውልልሽ፣ አትደውይልኝም። ሶ ታዲያ አሁን ምን ፈልጎ ነው? አሁን ጠይቂልኝ። መደወሉን አላቆምም፣ ቴክስት ማድረጉን አላቆምም። ለምንድን ነው ይሄ ነገር ነው ስላት፣ ምንድን ነው ችግር ስትለው፣ ጠረጴዛ ገፍትሮ ነው የተነሳው። ለእሷ ነው የጠራሽ? አንድ ደቂቃ ለእሷ ማባክ ነው ጊዜ የለኝ ስራ ፈቶች እና በቃ እንኳን ለእሷ በጥሩምባ ስራ ፈት ምናምን ብሎ ተነስቶ ሄደ ማለት እና በጣም ነው የምፈራው። በጣም በቃ እሱ ገና ሲያገኝ ሰውነቴ ነው የሚንቀጠቀጠው። በቃ ሰውነቴ ይንቀጠቀጣል፣ ጉልበቴ ሁሉ ነው። በጣም ነው የምፈራው። ግን የዛን ቀን ለመጀመሪያ ጊዜ ደፍሬ በቃ እንዳልኩ ነው የሰው ፍቅር ነው የሰው አክብሮት ነው እንደዚህ ልብህን እንትን ያደርገው እና እመነኝ አሳጣሃለሁ ብዬ ነው የሄድኩት ማለት ነው። እና በጣም እያለቀስኩ ነው የሄድኩት፣ ምክንያቱም ሚስትን ያህል ነገር አስቀምጦ በዚህ መጠን። እንደውም እሷ በቃ ተከትላኝ ስታባብለኝ አሽቃባጭ ሂጂ አብርሻት ከፈለግሽ ምናምን አለ። ምንም አልመሰለውም። አረጋጋች እኔ እናቴ ቤት እንሄዳለች። እሱ እየነዳ በግድ ያዝ እንሄዳለች። እየሄድን ጠየቀችው። እኔ ሊገባኝ አልቻለም፣ እቺ ልጅ ምን እንዳረገች አንድ ነገር ምክንያት ንገረኝ ስትለው፣ በቃ አክቷን አልወደውም አለ። ምን አይነት አክት ነው? በቃ አክቷን የምታደርጋቸውን አክቶ ተወግን ካለች ሰላም የለንም። ብቻ የሆነ ምክንያት ነገራት እና ምንድን የመሰለኝ ያለችኝ እሷ ቴክስት ወይ ደግሞ ደውለሽልኝ ሳላጠፋ ቀርቼ ነው የመሰለኝ እና እሱን አይቶ ነው የመሰለኝ ነው ያለችው። ምክንያቱም ስቃለች በሰዓቱ እሱ እንደዛ ጠረጴዛ ገፍትሮ ሲሄድ መሳቋም ገርሞኝ ነበር እና የመሰለኝ እስካሁንም የምትለኝ ያ ነበር የመሰለኝ ነው ተደዋውለን ሳላጠፋው የቀረውኝ ነው የመሰለኝ ያለችኝ እና በኋላ ነገሮች ቀጠሉ። የዛን ቀን ምን አለችኝ? አላዝንብሽ፣ የፈለግሽውን እርምጃ ውሰጂ፣ ለሰው የምታስጠይቂ ከሆነ የፈለግሽውን አድርጊ፣ አላዝንብሽም። ካሁን በኋላ እንደምታዩ ነው፣ ምንም እኔን አልሰማኝም አለችኝ። እሺ አልኳት። በኋላ ምን ወሰንኩኝ? ልክ ከዛ በፊት ካህኑን አግኝቻቸው ነበር እና ቀኖና ስቀበል ከዛ በፊት በጣም በቴክስት የሚያስቸግረኝ ሰው አለ ብያቸው ነበር። የተፈጠረውን ሚስጥር አልነገርኳቸውም፣ ግን በጣም ቴክስት የሚጽፍልኝ በጣም ስሜቴን የሚጎዳው ሰው አለ ስላቸው፣ ደጋግመሽ ከነገርሽው እርምጃ ውሰጅ፣ ምክንያቱም አንቺን መጎዳት የለብሽም ብለውኝ ነበር እና ቀኖና ስቀበል ምን አልኳቸው? ከጋብቻ ውጭ እና ያ ሰው ነው ቴክስት በቴክስት እንትን ያደርገኛል ያልሽው ሲሉኝ ያዋልኳቸው ማን ነው ብለው አስጨነቁኝ ማለት ነው። ማንነቱን ነገርኳቸው እና በቃ ምንም አላሉ፣ ዝም ነው ያሉት። ዲቴል ባላወራልን በጣም ቅድም የተናገርከው ነገር በጣም በጣም ጠቃሚ ነው።
እኔ ነበርኩ የምሸማቀቀው፣ እኔ ነበርኩ ማፍረው ለሆነው ነገር። የተፈጠረውን ዲቴል አልነገርኳቸውም። ቀኖና ተቀበልኩ፣ ያጠምቁኛል። ህመሜ እንዳልኩ ማጅራት፣ የራስ ምታቱ እዛ በጆግ እያደረጉ እዚህ ሀገር ጸበል ስለሌለ ጸሎት እያደረጉበት ያጠምቁኛል። መድኃኒቴን መውሰድ ጀመርኩ። የተሻለ የጤና ሁኔታ ላይ እየሄድኩ ነው። እሱ ግን እያስጨነቀኝ ነው። ግን ምንድን ነበረ ጤናዬን ወደ ተሻለ ነገር ያመጣው? ቢያንስ በጣም ጥንቃቄ የተሸወድኩበትን ነገር ራሴን እየጠበቅኩኝ ነው። የሆነ ጊዜ በስህተት በማመን ደጋግሜ በማመን የተጎዳውባቸው ስህተት የሰራውባቸው ነገሮች ከዛ ቤቴ ስገባ በሬን ዙሪያን ቼክ አድርጌ ነው የምገባው። በምንም ታምር እድል የሚያገኝበት ወይ እኔን የሚጎዳ እንዳልኩ ነው። አካባቢ መምጣት አላቆመም፣ ዛቻው አልቆመም፣ ሌላው ነገር አልቆመም። ከዛ በኋላ ምን አለኝ? ቤተክርስቲያንም እንዳላይሻለኝ ማለት ነው። ቤተክርስቲያን እሞታለሁ እንጂ አልቀርም። የምናስቀድሰው እንዳልኩ ነው፣ ውጪ ምናምን የለውም እንደ ኢትዮጵያ። እና መቅደስ ውስጥ ነው ሁላችንም ተሰብስበ እና ምንድን ነው ያደረገው? መጋረጃ እንዳልኩ ነው፣ ዋና እንትን ነው እሱ ቤተክርስቲያን ውስጥ ና እንደሚያስተካክል በአጠገቤ እያለፈ እኔ አልናገረውም ቃል እና አንቺ የእንትን ልጅ ውጪ እኔ ያለኝ ነው ከቅዳሴ ማለት እና እግሬ እንዲየረገጠ ሁለቴ ማለት ነው። ሁለት ቀን ውጪ ከዚህ ቤት ላይሽ አልፈልግም፣ በቃ በጆሮዬ ማለት ነው እልፍ እያለ ማለት ነው ቅዳሴ ላይ ቆም ይባል እና በጣም ከባድ ነበር። ግን ሊኮሩ ያልከው ጽናት ደግሞ አለው እውነት ለመናገር ራስን ለመጠበቅ ስለሆነ ያ ያበረታኝ ነበረ። በፊት ያሳመመኝ ሰውነቴ ማርከሴ ስለሆነ አሁን ራሴን እየጠበቅኩ ነው። ሞትም ቢሆን መጋፈጥ አለብኝ ብዬን የቀጠልኩትና በኋላ እሷ ይሄንን እድል ስትሰጠኝ ካህኑ ጋር ሄድኩኝና እያስገደደኝ ነው እና እባክዎት ምከሩልኝ አልኳቸው ማለት ነው። አይ እኔ እንኳን እኔ ማወቄን ካወቀ ሊሸማቀቅና ከቤተክርስቲያን ሊርቅ ይችላል እና ሌላ አማራጭ ብትወስድ ይሻላል አሉ። እኔ ለሌላ ሰው ከነገርኩኝ ትዳሩ ይፈርሳል፣ ህይወቱ ይበላሻል። ሰዎች ይህን ቢያውቁ ከባድ ነገር ነው። ሚስቱም ጋር ሊደርስ ይችላል ወሬው። ስለዚህ እርስዎ ቢሆኑ ግን እኔ ጋር እንዳለ ነው ሚስጥር የሚያዝለት እና ብላቸው፣ እሳቸው በጭራሽ አሉ። የጊዜ ጋር ብሰጠው ግን ለህይወት የሚያስፈራ ሁኔታ ላይ ደረስኩኝ ማለት ወጥቼ ስለ መግባቴ እንኳን እርግጠኛ ማልሆንበት ሁኔታ ማለት ነው። የእውነት ነበር መፈራው እና ጥላሽን እየሸሸሽ እና እየደነገጥሽ እንድትኖሪ ነው ማደርግሽ ያለ እና ቤተክርስቲያን ላይ እንኳን ሰላም ማግኘታቸው በቃ መቅደስ ውስጥ እንኳን ማለት ነው። በኋላ ላይ በቃ እሺ እርስዎ ማያደርጉት ከሆነ በጓደኛው ላስጠይቀው እና ሰው አመራረጤ በጣም በጥንቃቄ ነው የመረጥኩት። በጣም ጓደኛው እንደ ወንድሙ የነበረ ሰው ሚስጥሩ ሊይዝለት ይችላል፣ የትዳሩ መፍረስ ያሳስበዋል፣ የልጅ መበተን ያሳስበዋል ብዬ ያሰብኩትን ጓደኛው ነው በጣም ቤስት ፍሬንድ የሚለውን ነው መርጬ እሱ እንዲጠይቅልኝ እና እንዲመክረው ማለት ነው እንዲያስቆምልኝ እና እሱ ጋር ደወልኩ። እሱ ነው በቃ አብረን እንሁን ብሎ ነው እያስገደደኝ ያለው እና በጣም እያስጨነቀኝ ህይወቴን እየረበሸው ነው ያለው። ነገርኩት፣ በጣም እየፈራው ነው ለራሴም አካባቢ ይመጣል አልኩት። በቃ እመክረዋለሁ አለኝ። እሱን ደውሎ ሲያናግረው ምን አለው? እቤት ትመጣለች እና ጓደኝነታቸውን አልወደድኩትም ለዛ ነው አለኝ ማለት ነው። መልሱ ያ ነው ብሎኛል አለኝ ማለት ነው። በጭራሽ እኔ ቤታቸውን ከቀረው ረጅም ጊዜ እና ማናገር ትችላለህ ባለቤቱ ፍላጎት ያናገሩት እሱ እያለ ያለው ይሄንን ነው። ልጆቹ በስነ ስርዓት ሉክ አፍተር አታደርግም ባለቤቱ ማለት ነው እና ጥሩ ጓደኛው አይደለችም አለኝ እና በቃ አንቺ ቅር ያለኝ እኔ ቀርቻለሁም ብለው በቃ አልተግባባንም። ትንሽ ቆጣ አለ። እንግዲህ ልጅሽን ወደዚህ አመጣሽ፣ እዛው ህይወት ቀጠለ። በሽማግሌዎች አስጠይቅሽ በሚቀርባቸው ሰዎች ምላሹ ግን እንደጠበቅሽ ወይም እንደፈለግሽው አልሆነም። ሶ ከዛ በኋላ ህይወት እንዴት ቀጠልሽ? እንዴት ሆናችሁ? አዎ እና ጓደኛውን የውሸቴን ነው ስለተናደድኩ ነው በየዋለኝ ማለት ነው። እኔ ጋር ደውሎ በማስፈራራትም በምንም ሞከረ፣ እኔ በጭራሽ አልለውም ማለት እንዴት ትነግሪዋለሽ ለሷ? እኔ ምርጫ የለም፣ በጣም የምችለውን ያህል ታግሻለሁ አልኩት። በፍጹም መቀበል አልቻለም። በኋላ ግን እሱን አሳመነው እንዲያምነው ይመስለኛል። ከዛ በኋላ አላቆመም ቴክስት ማድረጉን። እንዳልኩ ነው አንዳንድ ሰዓቶች አጋጣሚ ሲያገኝ ይመጣል ይመስለኛል፣ ባለቤቱ በሌለች ሰዓት ምናምን እና ከዛ በፊት ለጓደኛው ከመንገሬ በፊት ማስረጃ ይዤ ነበረ
አንድ ቀን አካባቢ ከስራ ስወጣ መጥቶ መኪና ውስጥ ግቢያ ላይ ማለት ነው። እና የሆነ ነገር ማስረጃ ምክንያት ያስፈራራኛል። ባልሽም ቢመጣ አያምንሽም ማለት መናገር ማለት ነው። እና መኪና ውስጥ ገባው፣ ስልኬን ሪከርድ፣ የድምፅ ሪከርድ ኦን አድርጌ መኪና ውስጥ ገባው ማለት ነው። እና የመጣው አመጣጡ ምንድን ነው? እኔን የሚያገኘኝን መንገዶች ሁሉ ብሎክ አድርጌያለሁ። እንዳልኩ ቴክስቱ ማንበብ ተውኩኝ። ካህኑ የመከሩኝ ያንን ነበር። ጭራሽ በቃ እንደዚህ እማያስችለኝ ደግሞ አሁን ምን ይሆን ያለኝ ምንድን ነው ደግሞ የሚለውን ነገር ትትሽ በቃ ጭራሽም አትዩ። በቃ መሴጅ እንደገባ ዲሌት አድርጊ አትዩ። ስለዚህ ነገሮች ሁሉ ብሎክ ሆኑ። እንዳልኩ እሱ አካባቢ አልሄድም፣ እሱ ቤት አልሄድም፣ ብንገናኝ ቤተክርስቲያን ብቻ ነው። መንገዶች ሁሉ ብሎክ ሲሆኑበት ወረቀት ጽፎ ነው ያመጣልኝ ማለት ነው። ምክንያቱም ፍራቻ አድሮበት ይሁን አላውቅም ምንድን ያለኝ ያንን ወረቀት ስለኝ፣ ወረቀቱ ላይ የሚለው እንደ ህግ ጽፎን ያመጣልኝ፣ አንደኛ ከጓደኛሽ ጋር ተመልሰሽ ቤት ውስጥ እየተግባቡ አይደለም በእኔ ምክንያት ማለት ነው። ምክንያቱም ምክንያትን ንገረኝ ማለት ጥሩ ጓደኛ ናት፣ ምንም ያደረገችው ነገር የለም። አይ ቲንክ ጉዳዮች ሲነሱ በዛ ይጋጫሉ መሰለኝ። እና አንድ ኖርማል ወደ ከእሷ ጋር ጓደኝነትሽን መቀጠል አለብሽ፣ ሁለተኛ ደግሞ ስታይ ምንም እንዳልተፈጠረ አክት ማድረግ አለብሽ፣ ሰላም ማለት አለብሽ ምናምን የሰዎች እይታ ውስጥ እንዳይገባ ይመስለኛል። እና ነገሮችን እንደ ህግ ጽፎ አምጥቶ ነበር የሰጠኝ። አለበለዛ በቃ ጥቃት እንደሚፈጽምብኝ እንደማይተወኝ ማለት ነው፣ የሆነ ነገር ሊያደርገኝ እንደሚችል። እና ወረቀቱን ሲሰጠኝ እኔ ደግሞ እንዲናገር ስለፈለግኩኝ ማውራት ጀምር፣ እባክህ ተወኝ ምናምን ብዙ ነገር ተነጋገርን ማለት ነው። እና አለኝ ምናልባት ባለቤትሽ ወደፊት ሲመጣ ተማምነሽ ከሆነ ባለቤትሽ እንኳን ወደፊት ሲመጣ የፈለግኩትን ነገር አሳምኜው እጄ ላይ ጥዬሽ ልገልሽ፣ የፈለግኩትን ነገር ላደርግሽ እችላለሁ እና ማንም አያምንሽም፣ ስልኬን አንሺ ነው ብሎ ካታድርጊው እንደ እህትና እንደ ወንድም። ያው ብዙ ጊዜ ይህን ምክንያት ያቀርብልኛል። አሁን እዛ አካባቢ መጥቼ ነበር እንዲተቸግሬ እንደዚህ ሆኜ ልክ በፊት የሚፈጥራቸው ምክንያቶች አሉ አይደለ? በቃ የሆነ እርጀንት ነገር እንደፈለገ ወይ ነው የሆነ ነገር እንደፈለገኝ። እኔ ደግሞ አውቀዋለሁ ራሴን መከላከል ስላለብኝ ጭራሽ ከእሱ ጋር የተገናኘ እንትን ማድረግ አልፈልግም። እና በጸባይ ሰላማዊ በሆነ መልኩ ከኔ ጋር መቀጠል አለብሽ ነው፣ አለበለዚያ የጉልበት እንትን ውስጥ ልንገባ ነው ነው። እኔ ያንንም ከእሱ ጋር ምንም ነገር እንዲኖረኝ ኮንታክትም እንዲኖረኝ አልፈለግኩም። እሱ የሚለው አይምሮሽ እዛው ነው እንጂ እኔ እንደዚ አይነት ነገር ፍላጎት የለኝም ነው ግን ማመን አልችልም ተመልሼ። ስለዚህ ብቻ ሪከርድ ያደረኩት ከዛሬ 9 ዓመት በፊት ማለት ነው። ያ ሪከርድ እጄ ላይ ያለ ጓደኛውና ላሰማ ከፈለግ ቴክስቶች አሉኝ ብለው በቃ ተይ አንቺም አትሂጂ በቃ ህይወትሽን ኑሪ ብቻ መስማትም አልፈለግም እና ተውኩኝ። ድጋሜ እንዳልኩ ነው መምጣቱን አላቆመም፣ የሚያደርጋቸውን ቴክስቶች አላቆመም። ከዛ በኋላ አንድ ሴት አለች ቤተክርስቲያን የምናውቃት ለእሷ ነገርኳት። ምን አልኳት? እንደነገርኩሽ አሳየዋት ማስረጃዎችን። በኋላ ምንድን ያለችኝ ታውቀዋለች፣ እውነት ለመናገር አውቀዋለሁ ነው ያለችው። እንደዚህ አይነት ነገሮችን በፊት ያደርግ እንደነበር ከማግባቱ በፊት እና ብቻ እንትን አልኳት። አሁን ትንሽ እንትን ሲያደርግ ለእሷም ሴፍ ስለማይሆን ማለት ነው፣ ሰውየው ትንሽ አደገኛ ሰው ስለሆነ እና ያንን አልኳት። እንዳልነገርኩሽ ሳይሆን ዝም ብለሽ ግጭት እንደተፈጠረ አድርገሽ ከዛ በኋላ እሱን አስፈራረዋለሁ እነግራታለሁ እውነቱን ነው የምለው አልኳት። በጣም ደነገጣለች። ቤተሰብ ነን፣ ምንም አይነት የኛ መሀል የከፋ ነገር የለም ምናምን፣ እንነጋገራለን፣ እንፈተዋለን አለኛለች። ከዛ በኋላ እንትን አለ ማለት ነው፣ አቆመ። ኦልሞስት ወደ 2 ዓመት አካባቢ እኔና እሷ ጓደኝነታችን እንደቀጠለ ነው፣ ግን ከእሱ ጋር በተገናኘ ግን በቃ አቆመ፣ ደነገጠ ማለት ነው። ከ2 ዓመት በኋላ በ2017 ዓ.ም ድጋሜ የሆነ በጣም እንትን የሆነ ነገር እንደተፈጠረ በቃ ኖርማል ነገሮች ያለፈ ታሪክ ነው በቃ ቤተሰብ ነን ምናምን አይነት ነገር እና እኔ ጭራሽም ቤቴም እንዲመጣ አልፈልግም። ከእሱ ጋር በተቀራረበን ቤታቸውም ከእሷ ጋር ጓደኝነቴ ምንም ነገር እንዲያገናኝ አልፈለግኩም። በኋላ ተመልሶ መበሳጨትና ዛቻ ጀመረ ማለት ነው። ይሄኔ ግን በእድሜም ለውጥ አለ። 2017 ማለት በነበረኝ እድሜ ላይ 5 ዓመት ያኔ ጥቃቱ ሲፈጸም እና ሞር ራሴ ምንትን ሆኛለሁ እና ካህኑን ነገርኳቸው። እኔ ለሱ ላለሁ እና አስገድዶ ደፍሮኛል አልኳቸው ማለት ነው።
ያስቆሙልኝ፣ የሚጎዳው እሱ ነው ምናምን አልኳቸው። በኋላ ህግ የሚለውን እንትን አላደረኩ። እኔ ከእሳቸው ጋር ምን የተያያዘ ነገር እንዳለ አላውቅም። እና ታሪኬን ነገርኳቸው፣ ምን እንደተፈጠረ የዛን ቀን ምሽት ምናምን። እና እኔ በጣም ልባቸው ያዝናል። በቃ በሆነ መልኩ በጣም እኔ ዲስአፖይንትድ ይሆናሉ ብዬ ነው እንትን ያልኩት ማለት ነው የነገርኳቸው። ለመናገርም የሳሳው ያፈርኩትም ለዛ ነበር። እና እሱ ስታዩ ነበር ያለ እና ጥቃቱ የተፈጸመብሽ አንዴ አይደለም እና ኢቭን አንድ የሆንም ራሱ እንዳይፈጠር ማድረግ አትችልም ነበሩ። እና በቃ ህግም ቢሆን እኮ ወዲያው ለምን አላሳወቅሽም ነው የምልሽ። ህግም ቢሆን አይቀበልሽም። ብቻ እኔን በጣም እንትን የሚያደርግ እና እዛች ቦታ ቆም ያለው አስታውሳለሁ። አረሰውም በቃ ከደረሰብኝ ነገር የበለጠ በጣም በጣም ያለቀስኩትን ለቅሶ ልነግር አልችልም። ምክንያቱም እኔ የደበኩት በተቃራኒው ነበር። በጣም ከባድ ነገር ነው ብዬ እንጂ እንዲህ አቅልለው እኔን የበለጠ እንትን ያደርጉኛል ብዬ አልነበረም። በጣም አለቀስኩኝ። እንዴት እንዲህ ይሉኛል? ሴት ልጅ ነኝ። ያ ሰው ነው የዛ ሰው ጥፋት እንጂ የእኔ ጥፋት አይደለም። በጣም እንትን አልኳቸው። ዝም እንድል ነው ያደረጉኝ። አስደነገጡኝ። ዝም ነው ያልኩት። ከዛ በዚህ አልተግባባንም፣ ግን ከዚህ በኋላ በቃ ነው ያልኩት። ግን አናቁት ይሄን ጉዳይ እንደማያውቁ ሆነው ግን ሌላ ግጭት እንደተፈጠረ አድርገውም ቢሆን አናቁት። ምክንያቱም ሌላን ሰው አልሰማም። አሁኑ ከሁለት ዓመት በኋላ በህይወቴ ተመልሶ አለበለዚያ ወስናለሁ ነው ያልኳቸው። አናገሩት ሌላ ግጭት እንዳለ አድርገው አቆመ። ኦልሞስት በቃ ወደ ስንት ዓመት ማለት ነው። ከዛ እኔም ወዲያው ከዛ በኋላ ባለቤቴ በማሉ ሁለት ሺ የቀድሞ ባለቤቴ 2016 ላይ መጥቶ ነበር። 2015 ቪዛ ተሳክቶለት መጣ ማለት ነው። እና በኋላ አንድ ጊዜ በጣም በነብስ በእመቤታችን ስዕል አድኖ ለምኜው ትቶኝ ነበር። እና ያን ቀን በጣም አልቅሼ ነበር የደወልኩት ማለት ነው ለልጆች አባት። እና በቃ ከዚህ በላይ አልችልም፣ አንድ ቀንም ማደር አልችልም እዚህ ሀገር፣ በቃ ከአቅሜ በላይ ነው። እና የምትመጣ ከሆነ መምጣት ብዙ ፍላጎት የለውም፣ እና የምትመጣ ከሆነ አብረኝ ነው፣ አለበለዚያ አልችልም አንድ ቀንም እዚህ ሀገር መቆየት። በጣም ነው ያለቀስኩበት። እና የሚያስፈራራሽ ሰው አለ ምንድን ነው? አልነግርህም፣ ምክንያቱም ግን አልችልም አልኩት ነው ያለኝ። አጋጣሚ ኢትዮጵያ ሊሄድ ነበር፣ ሄጄ እዛ አውቆታል። እና ማንሳት አልፈለገም፣ መምጣት ስላልፈለገ ማለት ነው በሰዓቱ። ዲቴል ግን የሆነ ነገር እንዳለ አውቋል። በኋላ በጣም ታሪኩ ረጅም ነው፣ ባህል የተነጋገርንበት በፈለግኩት ሰዓት አልመጣም፣ የመሬት ጉዳይ የቤት ጉዳይ አለብኝ ብሎ ቀረ ከኔ። እኔ መጣው። በጣም ነው ያለቀሱት፣ በጣም ነው የተጎዳሁት። ምክንያቱም ብቻዬን እዚህ ይተወኛል ብዬ አላሰብኩም። እና ውስጤ ቁርጥ ካለ በቃ ብቻዬን ነኝ ብዬ ካመንኩ በኋላ እና እዛም ነግሬዋለሁ። እና ተሳካል፣ ቪዛው ተሳካ፣ መጣ። በዛች በመጣበት ወቅት ግን ያ የድምፁን ቅጂ ከስልኬ ላይ ሰማው ማለት ነው፣ አገኘብኝ። እና በቃ የሚያስፈራራሽ የነበረው ሰው ይሄ ነው አለኝ። ከባድ የሆነው ጤናማ ስሜት ሊኖረኝ አልቻለም በዛ ስለተጎዳውኝ። እሱ ደግሞ አልገባውም ነበር። እና ደህና አይደለሁም ታምም ያለው መድኃኒት ላይ ነው ያለሁት፣ ደህና አይደለሁም፣ ጊዜ ስጠኝ ነበር የምለው። ደስተኛ መሆን አልቻልኩም። ትንሽ አይምሮ የለኝም፣ ጥሩ ጊዜ አልነበርኩም። እና ያንን ስላልተረዳው ነው በዛ ምክንያት ከእሱ ጋርም የተለያየ ነው ማለት ነው። እና እሱ ወደዛ ተመለሰ። ምን ያህል ጊዜ ሆናችሁ ከተለያያችሁ ከቀድሞ የልጆች አባት ጋር? 2016 ነው፣ ወደ 8 ዓመት ማለት ነው። 8 ዓመት ሆናችሁ። እሺ፣ ይሄ እንግዲህ ምናልባት በአንድም በሌላም መልኩ ምናልባት ለትዳርሽም መፍረስ አስተዋጽኦ አድርጓል ብዬ አስባለሁኝ። እንግዲህ ሚዛኑ አይ እሱ ነው ምክንያቱ መዘን አድርጓል ብዬ አስባለሁኝ። እና እሱስ የሱስ ትዳር ሁኔታ እንዴት ነው? ጠብቅ ያለው ስለ እግዚአብሔር ነው። በእርግጥ የእግዚአብሔር ፈቃድ ስለሆነ ግን በጣም ወደዛ በኩል ጥንቃቄ ያደረኩት ወሬው 2017 ላይ ወጣ፣ ልጅቷ ለሌላ ሰው አውርታ ማለት ነው። እና ያኔ ባለቤቱ ደወለችልኝ፣ ሁለተኛ ልጇን ነፍሰ ጡር ሆና ምንድን ነው እየሰሙ ያለሁት እኔ ሌላ ነገር እንዳለ አላውቅም፣ እና እያስገደደች ነው የሚባል አለችኝ። አይ ያው እኛ ጋር የእኛ ህብረተሰብ የሆነ ወንድ ልጅ እያስቸገረኝ ነው ሲባል ሌላ ነገር ነው የሚታሰበው፣ እና አንቺ ተረጋጊ፣ ሰው የገመተው ነገር ነው፣ በሰው አስጠይቂው ብለሽኛል፣ በሰው አስጠይቂዋለሁ። እና እሷን ማረጋጋት እንዳልኩ ሁለተኛ ልጇን ነፍሰ ጡር ናት። በቃ እዛ ጋር ትዳር መጠ የእኔ ትዳር ፈርሷል። ኢቨን ባል የልጆች አባት ከመሄዱ በፊት
እነግራታለሁ ብሎኝ ነበረ ማለት ነው። ዝም ብዬ አልሄድም፣ የኔ ቤት ፈርሶ የእሱ ቤት። ምክንያቱም በቃ አስገድዶሻል፣ የሆነ ነገር ተፈጥሯል ነው ያለኝ። እና ኖ በቃ የሰው ትዳር፣ የእኛ ትዳር እንደ ባል አልጠበቀኝም። እኔ ያለሁበትን ከባድ ሁኔታ ነግሬያለሁ። የዛ ቤት ደግሞ እኔ ባለውለታዬ ናት፣ እህቴ ናት። ምንም እንድትጎዳ አልፈልግም። ስለዚህ በጣም ነው የለመንኩት ማለት ነው። እና ትቶ ሄደ፣ አልነገራትም። ከዛ እዚህም ደግሞ እኔም እንደዛው ነው ያደረኩት። ወሬው ሲወጣ ነፍሰ ጡር ናት፣ እሷን አረጋጋው። ግን ተናገረችኝ ምናምን፣ በቃ እኔ ዋጥ አድርጌ። ከዛ ካህኑም እንደሚያውቁ ወሬው ወጣ ነው። እሳቸውን ማታንሱ በቃ፣ እሳቸው እዚህ ውስጥ ምንም አያውቁም። ያውቃሉ ግን እሳቸውን በጣም ሰው በእሳቸው ፈረደ። እንዴት ካህንን ያህል ነገር አውቀው እንደዚህ አይነት ቤት ሲበጠበጥ ስንት ነገር ሲሆን እንዴት አይመቱም? ቤተክርስቲያን ቆራቢ ነው፣ እንዴት ዝም አሉ ሲባል እሳቸውንም ተከላከልኩ በሰዓቱ። ምንም አያውቁ ተዋቸው አልኩኝ። እሷ ከኔ ጋር ተጣላች፣ ስሙን አጠፋሽ ብላ አኮረፈችኝ፣ በጣም ተናገረችኝ። መበርታት ሞከርኩ፣ ግን ጽዳት ነበር በሰዓቱ የምሰራው እና አላለቅስም እላት ነበረ። በቃ የፈለግሽውን ተናገሪ፣ ካሁን በኋላ በሰዎች ምክንያት አላለቅስም ብዬ በጣም የበረታሁበት ጊዜ ነበረ። በቃ ትዳሬ ቢፈርስም በጣም ጎበዝ የሆንኩበት ጊዜ ነበር። ጤናዬም የተሻለ ሁኔታ ነው እና በዳዴ እየሄድኩ ነበረ። በቃ የማጸዳበት ቦታ ለስንት ቀን በቃ በጣም ከብዶኝ ነበር። ማልቀስ ባልፈልግም ግን የሆነ የሰዎችን ሕይወት እየጠበቅኩ የኔ ሕይወት በቃ ምስቅልቅሉ ወጣ። እውነት ለመናገር መጎዳት አልፈልግም፣ መበርታት እፈልጋለሁ። ግን በጣም ሰዎች ፈር እሱ የሚላቸው ነገር አደረግ ነው ቤቴን ለማፍረስ ነው እና ሰዎች ደግሞ የእሱን እንትን ነው የሚያምኑት የነበረው እና በቃ ከማህበራዊ ኑሮ ራኩኝ። ሰው ልደት መጋበዝ፣ አሁን ልጆቼ ልደት ምናምን ከተጠሩ እንግዲህ ስንት ዓመት በጣም ብዙ ዓመት ነው። በቃ ከማህበራዊ ኑሮ ተገለልኩ በዚህ ምክንያት ማለት ነው እና እኔ ብጎዳ ይሻላል፣ እኔ ትዳር ይፈርስ፣ የእሷን ህይወት የእሷን ትዳር መጠበቅ አለብኝ። ምክንያቱም ያኔ ማንም በሌለኝ ሰዓት ያን ጊዜ አረሰውም የእርግዝናና የወለድኩበትን ጊዜ። በጣም መልካም ደግ ልጅ ናትና የሚገባት ነው ብዬ አስብ ነበር። ብጎዳም እሷም ለእኔ ይሆናልኛለች ብዬ አስብ ስለነበር እና ባለቤት የማወቀ ነገሮች በጣም በዛ እንትን አደረጉ ማለት ነው እና ያው ሳልቀደም ብሎ ለባለቤቱም ነገራት፣ ለሌሎች ሰዎችም ነገረ። ባለቤቷ ቤተክርስቲያን ሊረብሽ ይፈልጋል፣ እዛ ጥል ለማስነሳት ፈልጎ ይገላምጠኛል። ስለዚህ ከተጋጨን ቤተክርስቲያኗ ትረበሻለች። እንደገና ኢቨን የደወለልኝ ቀን ርዕስ ቀይሮ ለቤተክርስቲያን ጉዳይ እንደደወለ ነው ያደረገው። ባለቤቴ አጠገቤ እንዳለ ሲያውቅ ማለት ነው። እንዳልኩ አሁንም ተመልሷል ቦታው ላይ ማለት ነው፣ ሊቀመንበር ቦታ ላይ እና በቤተክርስቲያን አሳቦ ለእናትየውም ለእሷ እናት ለእሷም ቀድሞ ነገራት ማለት ነው፣ እኛ ከመንገራችን በፊት ብሎ። ያኔ ነገሮች ወደ እኛ ዞሩ ማለት ነው። ቤተክርስቲያን ሊረብሹ ነው ተብሎ በቃ ባለቤትየውም እኔም አልተውም፣ ቀሲስንም ሰዎችን አድርገን አስጠይቃለሁ አለች ማለት ነው። በጣም ላስረዳት ሞከርኩኝ። እሱ ሽፋን እያደረገ እንጂ ቤተክርስቲያንን በፍጹም እኛ እንደዚህ አይነት እንትን የለንም፣ ታውቂዋለሽ ችግሩን ምናምንም ብላት አልተረዳትም። በቃ የሆነ አንድ የማላውቀው ነገር አለ እዚህ መሀል አለ። በኋላ ለቤተሰቦቿ ሄድኩና ነገርኳቸው፣ የድምፅ ሪከርዱን አሰማቸው፣ ምን እንደተፈጠረ፣ ለምን ይሄ ሁሉ ነገር እንደሆነ፣ ስሜ የጠፋው በውሸት እንደሆነ በጣም አለቀሱ። በፍጹም እኛ አናውቅም ነበር የምንሰማ የነበረው፣ በእሷ ትዳር ቀንተሽ ሌላ ነገር እያረግሽ እንደነበረ ነው አሉኝ። አለቀሱ፣ አይዞሽ አሉኝ። በኋላ ላይ ካህኑም በጉዳዩ እንዲያረጋጉ ነበረ የፈለግኩት። እሳቸው ተናደዱብኝ፣ ለምን ለባለቤትሽ ነገርሽው አሉኝ። እኔ አንድ እንጋባለን ብዬ አልነበረም፣ በጣም የምነግረው ሰዓትቼ በጣም በተጎዳውበት ሰዓት ነው የነገርኩት። በዛ ላይ ባሌ ነው ብነግረው ማለት ይሄ አዲሱ ባልሽን ማለት አዲሱን ህይወትሽ ነው እየነገርሽኝ ያለሽው? ስለ አዲሱ ባልሽ መሰለኝ። ወሰነ ከአምስት ከስድስት ዓመት በፊት ያቅ ነው ከአምስት ዓመት 2019 ላይ ነግሬው ነበር። በጣም ከፍቶኝ ምን እንደደረሰብኝ ነግሬው ነበር እና አሁን ላገባሽው ባልሽ ማለት ነው? አዎ፣ ጓደኝነትም ሳንጀምር ማለት ነው ኖርማል ቅርርብን በነበረን ሰዓት ያ። እሺ፣ ስለዚህ በመጨረሻ እነሱ እንዴት ሆኑ? እነሱ አንድ ቤት ውስጥ ነው ያሉት። ተነገራት፣ ቤተሰቦቿ ነገሯት። ከፈለግሽ ወደ ህግ ሂጂ አሉኝ። እኔ ወደ ህግ ሄድኩኝ። በኋላ ግን ካህኑ ኬዙ ላይ ምንም መሳተፍ አልፈልግም አሉ፣ ምስክርም መሆን አልፈልግም አሉ።
ሁለት ቤተሰብንም ለማስማማትም ጉዳይ ውስጥ አልገባም አሉ። በጣም ተለመኑ። እሷም ደግሞ ያው ውሸቷን ነው ተባለ ማለት ነው። ስለዚህ አሁን በዚህ ሁኔታ ላይ ነው ያለው ሰው። በዚህ እንደዚህ ነው የሚረዳው። እንደዚህ ነው የሚረዳው። በጣም እንትን እንድል ተደረግኩ፣ በተቃራኒው ማለት ነው። እንዴት ትናገሪያለሽ ማለት ልክ የእሷን ትዳር ለመረበሽ እንዳደረግኩት እኔ እንዳይነገራት በጣም ጥረት አድርጌያለሁ። አሁን ቤተሰቦቿን ግን ለምንድን ነው አልጨው የምትናገሪው ታዲያ? አሁን ለእኔ ለምንድን ነው የምትነግሪኝ? አሁን ለእኔ ይህን ስትነግሪኝ በጣም ብዙ ሰው ያያል። ምናልባት በተለይ ደግሞ እናንተ አካባቢም ያሉ በመላው ዓለም ያሉ ሰዎች ይህን ፕሮግራም ያያሉ እና አሁን አስተዋውቃለች ኦልሬዲ። አሁን ሁሉም ሰው አውቋል። አሁን ኦልሬዲ ሁሉም ሰው አውቋል። ማስረጃውንም ምንድን ነው ቤት ማስረጃውንም አይተው እኮ ቤተሰብ አካባቢ አልሆነም ማለት አይችሉም። ምክንያቱም እንዳልኩ ነው፣ የድምፅ ማስረጃ አለ። ሙሉ ያ ይገልጻል ምን እንደተፈጠረ፣ ዛቻውን፣ ማስፈራሪያውን፣ የምንነጋገረውን ሁሉ አለ በራሱ ድምፅ ማስረጃ። ከዛ በኋላም ከባለቤቴ ጋርም አንተ አያገባህም፣ አንተ በእሷ ህይወት ውስጥ አልነበርክም፣ ስለዚህ የእሷ ጉዳይ ነው ተው ብሎ እሱንም መክሮታል። ሌሎችም ሰዎች ያንን ነው የሚሉት። ግን ምንድን ነው እንዳልኩ ሰው ይፈራዋል ይመስለኛል እሱን። እና በጣም ልዩነት የፈጠረው ምንድን ነው፣ በጣም ነገሩ እንዲካረር ያደረገው እኔ ካህኑ ጉዳዩን ስለሚያውቁት ረጅም ጊዜ ለማስረዳት ይቀላቸዋል ብዬ ነበረ እንትን ያደረኩት ማለት ነው። እሳቸው ግን ያው ያስወቅሳቸዋል። እና አላቅ በቃ እኔ ማውራትም ጭራሽም በቃ መነጋገርም አልፈልግም ነው። እና ውሸቷን ነው አልነገረችኝም የሚል ነገር ስላመጡ እሳቸው ከተጠያቂነት ለመሸሽ ነው። ሰው የእሳቸውን አምኖ በጣም እንትን ውስጥ ገባ ማለት ነው። እና ከቤተክርስቲያን አገልግሎትም 10 ወር ምናምን ሆኖኛል። ከእሳቸው ጋር በጣም ማዘኑ ልቤ በጣም ነው የተሰበረው። ምክንያቱም ጭልም ነበር ያለብኝ በቃ ወዴት እንደሚሄድ፣ ምክንያቱም አሁን ይህን አባት ጉዳይ ናቸው። ማን ያውቃል? የተረዳሽ ሰው ማን አለ? እውነት ነው ብሎ የሚያውቅ አንድ ለምሳሌ ሰው አሁን እኔ የምትነግሪኝን ነው የምሰማው። ምናልባት ያው የምንረዳባቸው መንገዶች ስላሉ ያው በተለይ ደግሞ በጣም ብዙ ተመልካቾችም እንግዲህ ሊያነሷቸው የሚችሉት ጥያቄዎች ምን እንደሆኑ ይገቡሻል ብዬ ማስባለሁ። ወይም በተለይ ራስን ፕሮቴክት ከማድረግ አንጻር ነገሮችን ከመከላከል አንጻር። ከዛ ውጭ ደግሞ ለምሳሌ እስካሁን ድረስ የመጣሽበት መንገድ ቀላል ነው ብዬም አላስብም። ያልሹ ድርጊት ከተፈጸመ ውስጥሽ ምን ያህል ሊጎዳ እንደሚችል፣ ምን ያህል በተስፋ መቁረጥ ውስጥ ልታሳልፊ እንደምትች፣ በድብርት በጭንቀት ውስጥ ልታሳልፊ እንደምትች እረዳለሁኝ። ሶ ግን እንደዚህ ኮሚትድ ሆነሽ ወስነሽ ሶኬ ብለሽ ሆልድ አድርገሽው የነበረን ነገር ሜቢ ዛሬ ማውጣቱ እንግዲህ እዛ አካባቢ ካለው ማህበረሰብ የበለጠ ሌሎችም ይወቁ። ይሄ ልክ የበቀል አይነት ስሜት አይሆንብሽም ወይ? በቃ አሁን እስካሁን የሚያውቁት በጣም ትንሽ ሰዎች ናቸው የተረዱት። ሶ አሁን ግን በቃ ዓለም ማወቅ አለበት ስቲ እግረ መንገዴንም በዛው እየተበቀልኩት ነው፣ እግረ መንገዴንም በዛው ይሄ ዋጋ መክፈል አለበት ወደሚለው ሴንስ አይሄድም ወይ? አዎ ምንድነው፣ እውነት ለመናገር እግዚአብሔር ይመስገን የበቀል ሰው አይደለሁም። ግን ብዙዎች ማህበረሰቡ አልተማረበትም ማለት በጣም እኔ ያኔ የነበርኩበት ላይ ነው ማህበረሰቡ አሁን ያለው ብዬ የማስበው። ምክንያቱም ምንድነው አሁን ለምሳሌ በግልጽ እየተባለ ያለው ዝም በይ ነው እና ለምን ትናገር። አሁን ችግሩ ምንድነው፣ እኔ ለባለቤቴ ያወረስኩታ ለባለቤቴ ስልህ ያኛውን ትዳሬን አፈረሰ፣ ይሄኛውም ትዳሬ ላይ መጣ። ይሄኛው ስለ ውሸት ዋናው ነው ቴክስቱ አለን። አሁን እኛ ሮንግ ነገር የነገረች የሚሆነው ፊት ላይ ያየሁት ነገር ጥሩ አይደለም። ሁለተኛ ደግሞ ህጉም እንደ ኢትዮጵያ አይደለም፣ ወዲያው ያ ሰው ቁጥጥር ስር አይውሉም። አሁን እኔ አመት ወራት የሚወሰደባቸውና ምርመራውን ለማድረግ ያለ ኤቪደንስ ያ ሰው ኢቨነንትን አይባልም ምስክሮች ካልመሰከሩና አንዳንዴ ፍትህም በጣም በጣም የፍትህም ጦ ኢትዮጵያ ወዲያው እንደሚታ ወሳኙ ነገር ምንድን ነው፣ ከእኔ አልፌ ለአሁኑ ትዳር ማወረስኩት ይህን ነገር ተናግሬ ፍትህ ፈልጌ ድምፄን አውጥቼ ቢሆን አሁን ለመጣው በህይወቴ ለመጣውን ባለቤቴ አልተርፍም። በጣም ጥሩ ሰው ነው። ፆታዊ ጥቃትን በጣም የሚያውቅ ሰው ስለሆነ ከጎኔ እስከ መጨረሻ ሆኖ ፋይት እያደረገልኝ ስለሆነ ነው። በስነ ልቦና ስቲል ጤና የጥሩ ሁኔታ አይደለም። ከዛ አልፎ ሴት ልጅ እንደዚህ አይነት ጥቃት ሲፈጸምባት የዛኔው ብቻ አይደለም ህመሙ፣ ስቲል እዚኛው ትዳሬ ላይ እንኳን
በጣም ተጽዕኖ አለው። በከፋኝ ሰዓት ጤናማ ትዳር፣ ጤናማ የፍቅር ህይወት ማሳለፍ በጣም ከባድ ነው። ሰውነቴ ትረስት አያደርግም፣ ሰውን አያምንም፣ ኦቨር ሪያክት ነው ማደርገው። እኔ የማልደራደርበት አንድና አንድ ነገር አለ፣ መታወቅ ያለበት ማንም፣ ለዚህ ታሪክ ብቻ ሳይሆን ለሌሎች ታሪኮችም ላይ ማንም ወንድ አንዲትን ሴት ላይ ጥቃት ፈጽሞ በኩራት ሊኖር አይገባውም ብዬ ነው የማስበው። ስለዚህ አይ ይሄ አልተፈጸመም፣ እኛ አሁን ጥቃት ተፈጸመን እያልኩ አይደለም፣ ግን ታሪኩ የሚያስረዳን ያንን ነው። ስለዚህ አይ እኔ ይሄ አይደለም የሚል አካል ካለ መጥቶ እዚህ ላይ መልስ ስጠት ይችላል። በራችን ክፍት ነው። ግን ለሌሎችም ምናልባት እዚህም ለማቀርባቸው ታሪኮች ነው በነገራችን ላይ የምናገረው። ብዙ ያስተምረናል። በነገራችን ላይ ከዚህ ታሪክ ብዙ እህቶች መማር መቻል አለባችሁ። ያው ቅድም እንዳልነው ነው የአእምሯችን በህይወታችን ውስጥ እንደዚህ አይነት ነገሮች ሲከሰቱ ሪስፖንድ የሚያደርግበት የሚመልስበት እንትን መንገድ ይለያያል። የእኔ ሌላ ነው፣ የሌላ ሰው ሌላ ነው፣ የአንቺ ሌላ ነው፣ የሁላችንም ይለያያልን። በተለይ ከጥቃት ጋር ሲሆን ደግሞ ሴቶች የተለያየ ውሳኔ ይወስናሉ። ወይ ልክ አንቺ እንዳልሽው ፍሪዝ አድርገው በቃ ነገሮችን ባለማመን ውስጥ ይሆናሉ። አንዳንዶች ፋይት አድርገው ነገሩን ለማሸነፍ ይሞክራሉ። አንዳንዶች ደግሞ አምልጠው ሮጦ ፍላይት አድርገው ሄደው ነግች ከዛ ችግር መውጣትን ሊያስቡ ይችላሉ። እና ግን ትልቁ ነገር በነቁም ጊዜ ባስተዋሉም ጊዜ ደግሞ ጊዜ መስጠት አያስፈልግም። እኔ አሁን ጊዜ መስጠት የሚያስፈልጋቸውና የማያስፈልጋቸውን ነገሮች በግሌ መለየት አለብን ብዬ አስባለሁ። ምክንያቱም እንደዚህ አይነት እውነታዎችን ማጋለጥ የብዙ ሰው ህይወትን ያድናል። በነገራችን ላይ የብዙ ሰው ህይወትን ያድናል። የአንድን ሰው ህይወት ሊያፈርስ ይችላል። የአንድን ሰው ቤት፣ ታማኝ ያልሆነን ሰው ቤት፣ ትዳር ሊያፈርስ ይችላል። ግን የብዙ ሺዎችን ደግሞ ያድናል እና ስለዚህ እንደዚህ አይነት ነገሮች ሲኖሩ ሲደርሱብን ለህግ አካላት ማሳወቅ በተለይ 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 ለህግ አካላት አሳውቆ አስፈላጊ የሆነ እርምጃ እንዲወሰድባቸው ማድረግ መዘንጋት የለበትም ብዬ አስባለሁ። ይሄ እንግዲህ እዚህም ሀገር ያው የምንሰማቸው ነገሮች ታሪኮች ስላሉ በተለይ ደግሞ እንደዚህ እንደናንተ በስደት ላይ ደግሞ ያሉ ሰዎች ያው አማራጭ የላቸውም፣ ነገሮቹን አያውቁም፣ የትም አይሄዱም ከሚል ግንዛቤ እኔ ብዙ ሰማለሁ። ብዙ ሰዎች ይደውሉልኛል ከውጭ ሀገር እና ይነግሩኛል ታሪክ። ስለዚህ ምንም አማራጭ የላቸውም፣ የትም የሚሄዱበት የለም፣ አያውቁትም አገሩን በማለት እንደዚህ ነገሮች በሴቶችም በወንዶችም ላይ እንሰማለን እና ይሄ ነውር ነገር ነው። ነውር የሆነ ነገርን ነውር ማለት መቻል አለብን፣ መቆም መቻል አለበት ብዬም ስለማስብ ከዛ አንጻር እንዲታይ ይፈልጋለሁ። ሌላው ምላሽ አለን፣ እሷ ያለችው ታሪክ ትክክል አይደለም፣ እኛ ማስረጃ አለን፣ ምንም ነገር ሳንል እሷ የእኛን ትዳር ልታፈርስ ነው የሚል አካል ካለ መጥቶ እዚህ ላይ ምላሹ ሊሰጠኝ ይችላል። በራችን ክፍት መሆኑን በዚህ አጋጣሚ መናገር እፈልጋለሁ። ግን ለብዙ ሴቶች ጥንካሬ እንደምትሆኝ ግን ተስፋ አደርጋለሁ። በህመም በስቃይ ውስጥም ሆኖ አልፎ ከዛ መከራ ውስጥ ወጥቶም ህይወትን መኖር እንደሚቻል፣ አዲስ ህይወትን መኖር እንደሚቻል ማሳያ ነው ያንቺ ህይወት ብዬ አስባለሁ። ፈተናዎችሽ ቀላል አይደሉም። ዝም ብለን እንደዚህ በዚህ በሁለት ሰዓት በሶስት ሰዓት ውስጥ አውርተን አለቀ ማለት አልችልም። እኔ በጣም ብዙ መከራዎች እንዳሳለፍሽ መረዳት አይከብደኝም እና በርቺ፣ ጠንካራ ሁኚ። እንግዲህ በህይወትሽ ላይ እንግዲህ ከዚህም በላይ መቼም አሁን ከባለሙያም ጋር ቆይታም ስለነበረሽ ከዚህ በኋላ ፈተናዎች እንኳን ቢመጡ እንዴት ፌስ ማድረግ እንዳለብሽ በተወሰነ መልኩ ትረጃዋለሽ ብዬ አስባለሁ። አስተዳደጋችን ምን ያህል አሁን ላይ ላለን ህይወታችን ምን ያህል ዋጋ እንዳለው የአንቺ ታሪክ በእጅጉ ያሳያል ብዬ አስባለሁ። ምክንያቱም ያኔ የሆነ ነገሮች ሲፈጠሩ እንኳን ወተሽ አክት የምታደርጊበትን መንገድ ነው በህይወትሽ ሙሉ ተግባራዊ ያደረግሽው እና በቃ እኔው ልጎዳ፣ እኔው ልቻለው፣ እኔው ዋጥ አድርጌ ልኑር፣ የሌላ ሰው ህይወት አይበላሽ። የሌላ ጥሩ ነገር ነው በነገራችን ላይ የሌላ ሰው ህይወት እንዳይበላሽ ማድረግ፣ ግን ልክና ገደብ መጠን ሊኖሩ ይገባል። ደግሞ ይሄ በጣም መታወቅ መቻል አለበት። በጉዳት በስቃይ ውስጥ ሆነን ሳይሆን ነገሮች ደግሞ ሰዎች ተምረውባቸውም ሌሎች እንዳይበደሉ ሌሎች ያ እኛ የደረሰን ዕጣ ፈንታ እንዳይደርሳቸው መደረግ አለበት ብዬ አስባለሁ። ስላካፈለችን ታሪክ ስለነገረችን ታሪክ ግን እኔ በእናንተ በተመልካቾች ስም ባለ ታሪካችንን ከልብ አድርጌ አመሰግናለሁ። ከዚህ ታሪክ ጋር ቀጥተኛ ተያያዥነት ያላችሁ ቀጥተኛ ግንኙነት ያላችሁ ሰዎች ምናልባት ስም አልተጠቀሰም፣ ግን ይህን ታሪክ የምታውቁት ሰዎች ምላሽ አለን ካላችሁ ይሄው ስልካችን ልትደውሉልን ትችላላችሁ። እኔ አለም ሰገድ ታደሰ ነኝ። በሌላ ጊዜ በሌላ ታሪክ እንገናኛለን። መልካም ጊዜ።
ነው።